ሰላም እንደምናደራችኋል የተወደዳችሁ አድማጮቻችን አዋሽ 90.7 FM-ን በማድመጥ ላይ ትገኛላችሁ። የዕለተ ሰኞ ጥቅምት 2 ቀን 2013 ዓ.ም ምረት የአዋሽ ድምጽ ዜናዎቻችን እነሆ ተጀምሯል። ዋና ዋናዎቹን አስቀድማለሁ። የግብርናውን ዘርፍ በቴክኖሎጂ ለማዘመን እንደሚሰራ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ህገወጥ የዶላር ዝውውሩን ለመቆጣጠር ከኤርፖርት በላይ የድንበር አካባቢዎችን መቆጣጠር እንደሚገባ ተገለጸ። ከውጪ በብራዚል በኮሮና ቫይረስ የሞቱ ሰዎች ቁጥር ከ150,000 ተሻገረ የሚሉትና ሌሎች ዝርዝር ጉዳዮችን የምናስደምጣችሁ ይሆናል። ከዜናዎቹ ጋር ለማታ ክልሲ ነኝ። አዳሚ ወዳደረግነው የሀገር ውስጥ ጉዳይ ስናልፍ የግብርናውን ዘርፍ በቴክኖሎጂ ለማዘመን እንደሚሰራ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ አህመድ ለግብርናው ዘርፍ የሚያስፈልጉ የቴክኖሎጂ አቅርቦት፣ የሥራ ዕድል ፈጠራ፣ የገበያ ትስስርና የክላስተር ፋይናንስ ላይ በትኩረት እንደሚሰራ አስታውቋል። ጠቅላይ ሚኒስትሩ ይህንን ያሉት በአርሲ ዞን ዶዶታና ሄጦሳ ወረዳዎች የተሰሩ የግብርና ሥራዎችን በጎበኙበት ወቅት ነው። ጠቅላይ ሚኒስትሩ ከአመት በፊት በአካባቢው ባደረጉት ጉብኝት በግብርናው ዘርፍ ያስቀመጧቸውን የሥራ አቅጣጫዎች አፈጻጸም ለማየት መገኘታቸው ተገልጿል። በዚህም በእርሻ አያያዝና የግብርና ሁኔታው እንዳስደሰታቸውና ቀጣይ ስራዎችም እንደሚያስፈልጉ ጠቁመዋል። ሁለተኛው የብስክሌተኞችና የእግረኞች ቀን በአዲስ አበባ በተለያዩ ዝግጅቶች ተካሂዷል። ደህንነቱ የተጠበቀ መንገድ ለእግረኞችና ለብስክሌተኞች በሚል መሪ ሐሳብ ሁለተኛው ሀገር አቀፍ የብስክሌተኞችና የእግረኞች ቀን በአዲስ አበባ ከተማ በትላንትናው ዕለት በተለያዩ ዝግጅቶች ተከብሯል። መርሃ ግብሩ እግረኞችም ሆኑ ብስክሌተኞች የሞተር አልባ የትራንስፖርት እንቅስቃሴዎች ለትራፊክ አደጋ ተጋላጭነትን ለመቀነስ ግንዛቤ ለማሳደግ ዓላማ ያደረገ መሆኑን የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ በስነ ስርዓቱ ላይ ተናግረዋል። በሁሉም የክልል ከተሞች ወር በገባ በመጨረሻው እሁድ የብስክሌተኞችና የእግረኞች ቀን ፕሮግራም ላይ የሞተር አልባ የትራንስፖርት አማራጭን ፋይዳ በመረዳት ሁሉም ዜጋ ተሳታፊ እንዲሆን የትራንስፖርት ሚኒስትሯ አሳስበዋል። ህገወጥ የዶላር ዝውውሩን ለመቆጣጠር ከኤርፖርት ክትትል በላይ የድንበር አካባቢዎችን መቆጣጠር እንደሚገባ የምጣኔ ሀብት ባለሙያዎች ገለጹ። በዚህ ግርማ ዝርዝር አላት። ከአዲሱ የብር ኖት ቀያሪ ጋር ተያይዞ በርካታ አዳዲስ መመሪያዎች እየወጡ ናቸው። ህገወጥ ዝውውሩን ለመቆጣጠርም ወደ ሀገር ውስጥ የሚገባ መንገደኛ የያዘውን የውጭ ሀገር ገንዘብ በአየር መንገድ ውስጥ እንዲዘረዝር ግዴታም ተጥሏል። ከዚህ ጋር በተያያዘም የውጭ ሀገር ገንዘብ ከባንክ ውጭ ሆኖ የሚያልፍ ከሆነ ከብር ኖት መቀየር ጋር ተያይዞ የሚሰሩ ስራዎችን ውጤት አልባ ስለሚያደርግ ተቀባይነት ያለው ውሳኔ ነው ሲሉ የምጣኔ ሀብት ባለሙያው አቶ ሁሴን አሊ ያነሳሉ። ከባንክ በኩል ሳያልፍ ወደ ሀገር ውስጥ የሚገባ የፎሬን ኤክስቼንጅ ወይም ደግሞ ሀርድ ከረንሲ በሙሉ አሁን ላይ እየተካሄደ ያለውን ጥረት ሊያከሽፍ ይችላል። ወደ ብላክ ማርኬት ሀገር ውስጥ ወዳለ ወደ ፎሬን ኤክስቼንጅ የጥቁር ምንዛሬ ገበያ የምንለው ወደዛ ሜድ ከሆነ ፊውታይል ኤክሰርሳይዝ ነው የሚያደርገው። የብር ቅያሬውን የሚያዳክም ካውንተር ፕሮዳክቲቭ የሆነ አካሄድ ስለሚሆን ይሄንን መቆጣጠር በዚህ ከብር ኖቱ ጋር በተያያዘ ራሱን የቻለ አስተዋጽኦ አለው ማለት ነው። ሌላው እንደነገርኩሽ እዚህ ሀገር ላይ የፎሬን ኤክስቼንጅ ሬት አጀስትመንት ሪል ኤክስቼንጅ ሬቱን በጣም ዲፕሪሼት እንዳደረግ ከሚያደርጉ ነገር ውስጥ አንዱ የሀገር ውስጥ ያለው ብላክ ማርኬት ነው፣ የፎሬን ኤክስቼንጅ ብላክ ማርኬት ነው። ስለዚህ ይሄን ብላክ ማርኬት የገንዘብ ቅያሬ ባይኖርም ያልኩ ስለዚህ ነው። የገንዘብ ቅያሬ ባይኖርም ይሄን ብላክ ማርኬት በተቻለ መጠን ማዳከም፣ በተቻለ መጠን ወደ ፎርማል ማርኬት የሚቀራረብ ሬት ውስጥ እንዲሆን በዛ ሌቨል ውስጥ ብቻ እንዲሰራ ማድረግ ያስፈልጋል። ይህ ማለት የፎሬን ኤክስቼንጅ ሰፕላይ ሩቱን ወይም ደግሞ ምንጩን መቆጣጠር ማድረግ ያስፈልጋል። የምጣኔ ሀብት ባለሙያ ዶክተር ቆስጠንጢኖስ በረህ ተስፋ በበኩላቸውም ከኤርፖርት በበለጠ ህገ ወጥ የዶላር ዝውውር በድንበር አካባቢ በመሆኑ ወደዛኛው መተኮር ነበረበት ሲሉም አንስተዋል። በዚህ አይነቱ የፍራንኩ ዋልታ ውጭ ምንዛሬ ከውጭ አመጣን ብለው ጅቡቲ የተቀመጠ በሌላ መንገድ ገንዘቡ ሊወጣ ይችላል እና እነዚህን ነገሮች ነው መቆጣጠር ያለባቸው እንጂ ኤርፖርት ያለው ከዚህ በፊትም የቆየ ነገር ነው። የ3000 ዶላር ድረስ ሰዎች እንዳውም
አብዛኛው ከተማ ውስጥ አሁን ወደ ውጭ ለስራ የሚሄዱ ሰዎች፣ ለህክምና የሚሄዱ ሰዎች፣ ለትምህርት የሚሄዱ ሰዎች ወይ ለረፍት የሚሄዱ ሰዎች ናቸው። እንደ አቶ ሁሴን ገለጻ በቦርደር ብቻ በኩል ያለውን እንቆጣጠር ብለን የምንገድበው ሳይሆን በሁሉም ረገድ ቁጥጥሩን ማድረግ ተገቢ ነው ሲሉም ጠቁመዋል። ትራንዛክሽን ተሰውት በኤርፖርት እና በድር አይደለም፣ በባንክ በኩል አይደለም። ግን ደግሞ ቦርደር ላይ ያለውን ብቻ መቆጣጠር በቂም አይደለም። ቦርደር ላይ ራሱ የቻለ ከፍተኛ ትራንዛክሽን ይፈጸማል፣ ከፍተኛ የሆነ የገንዘብ ዝውውር ይካሄዳል፣ ህገወጥ የገንዘብ ዝውውር። እሱን በህግ አግባብ በተለያዩ እርምጃዎች መቆጣጠር ያስፈልጋል። ምንም ጥያቄ የለውም። ፕራዮሪታይዝ የማድረግ ጉዳይ አይደለም፣ ግን ሁለቱን መስራት ያስፈልጋል። በኤርፖርት በኩልም የሚገባው የሪሚተንስ ወይም ደግሞ ተጓዦች በኤርፖርት ይዞት የሚመጡ ትንሽም ገንዘብ ቢሆን ወደ ሀገር ውስጥ ሲገባ ከባንኮች የሚመነዘር ከሆነ ወይም ደግሞ ብላክ ማርኬት ያለው ቅድም የጥቁር ገበያ ጥቁር ገበያ ወደዛ ያንን ፊድ የሚያደርግ ከሆነ ያንኛውን እየሄደ የሚመግብ ከሆነ ባንክ ያለውን የፎሬን ኤክስቼንጅ ሰፕላይ ወይም አቅርቦት ያሳንሰዋል። በዚህ ኤክስቼንጅ ሬት ዲፕሪሺየት እያደረገ ይሄዳል። አሁን እኮ የሀገሪቱን የኤክስቼንጅ ሬት እየመራ ያለው ይሄ ፓራሌል ኢኮኖሚ ነው፣ ወይም ደግሞ ይሄ ብላክ ማርኬቱ ነው እየመራ ያለው። ስለዚህ ይሄንንም መቆጣጠር ያስፈልጋል። በጣም ሁሉንም ባካተተ ሁሉንም ምንጮች በሚመለከት መንገድ ነው እርምጃዎች መወሰድ ያለበት እና ከዚያ አንጻር በባንክ በኩል በኤርፖርት በኩልም በሌሎች ከባንኮች በሚላኩ የሪሚታንስ የሀዋላ ስራዎችም ላይ እንደዚሁ ጠንከር ያሉ እርምጃዎችን መውሰድ ያስፈልጋል። ይህን ውሳኔ ለነጋዴዎች ዶላርን በተለይ ሀገር ውስጥ ለሚጠቀሙ ሰዎች ታሳቢ ያደረገ ነው ወይ የሚለው መነሳት ነበረበት ሲሉ ዶክተር ቆስጠንጢኖስ ገልጸዋል። እንዴት አርገን የውጭ ምንዛሬ እንደምንጠቀም ዜጎች የውጭ ምንዛሬ ፈልገው ለተለያዩ ነገሮች ውጭ በሚሄዱበት ጊዜ ሊያገኙት የሚችሉ ውጭ ምንዛሬ ካለ ጥቁር ገበያውን ሊቀንሰው ይችላል። ይህ እንግዲህ ከንግድ ስርዓቱም የድንበር ቁጥጥርም እነዚህን ሁሉ ተመልክቶ አብሮ ሊሰራ የሚችልበት ጉዳይ ይመስለኛል። የዶላር ወይም የጥቁር ገበያን ለመቆጣጠር በጸጥታ አካላት ቁጥጥር ብቻ ሳይሆን ችግሩን ከመጣበት ምንጭ ማድረቅ ነው ዘላቂ መፍትሄ ሲሉም አቶ ሁሴን ጠቁመዋል። እንግዲህ እኛ ገር አሁን የጥቁር ገበያ የምንለው አክቹዋሊ ወደ ፎርማል ኮስኪ መስል ነው። ቅድም እንዳልሽው አንቺ በጣም የሀገሪቱ ኤክስቼንጅ ሬትን የሚመራው ይሄንኛው ነው፣ የብላክ ማርኬት ነው ወይም ደግሞ ጥቁር ምንዛሬ የእንትኑ ነው። እና የቁጥጥር እና እንትን የብሔራዊ ባንክም በመንግስት የጸጥታ አስከባሪ አካላትም ያለው የቁጥጥር ስራ በቂ አይደለም። በነገሮች ላይ የጥቁር ገበያ የሚባለውን እንትን ምንዛሬ ገበያ ሙሉ በሙሉ ማጥፋት አይቻልም። ምድረኛ ማድረግ የሚቻለው በጣም በከፍተኛ ሁኔታ መቆጣጠር፣ በከፍተኛ ሁኔታ ከፎርማል ማርኬቱ ጋር ፓራሌሊ እንዲሄድ ማድረግ ነው የሚቻለው። ፖዘቲቭሊ እንትኑን የሰፕላይ እንትኑን ማቋር ማስተጓጎር የአገር ቅድም እንዳልኩሽ አይነት እርምጃዎችን በመውሰድ የዶላር አቅርቦት ወይም ደግሞ የውጭ ምንዛሪ አቅርቦት የሚያገኝባቸውን መንገዶች በመዝጋት እነሱን በመቆጣጠር ማዳከም ብለውም በፎርማል ማርኬቱ ባለው ኤክስቼንጅ ሬት ተቀራራቢ ሬት እንዲሰራ ማድረግ ነው የሚቻለው እንጂ ሙሉ በሙሉ እንትን ማለት ይከብዳል አሁን ባለው ሁኔታ በኛ ሀገር። ስለዚህ ከዚህ አንጻር እንግዲህ ቅድም እንዳልኩሽ አሁን የተጀመረውም እርምጃ ከዚህ ነው ከዚህ አንግል ነው የማየው እኔ ጠቀሜታውን። የብር ኖቱ ቅያሬ ያነሳቸዋል ወይም ይቀንሳቸዋል ተብሎ ከሚጠበቁ ህገወጥ ዝውውሮች መካከል አንዱ የዶላር ግብይት መሆኑም ይታወቃል። የሲዳማ ክልል ምክር ቤት ለ2013 ዓ.ም 10.7 ቢሊዮን ብር በጀት አጸደቀ። የሲዳማ ክልል ምክር ቤት የ2013 የስራ ዘመን የክልሉ በጀትን 10.7 ቢሊዮን ብር አድርጎ በሙሉ ድምጽ አጽድቋል። ምክር ቤቱ ቅዳሜ በሐዋሳ ማካሄድ በጀመረው አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤው የ2013 ዓ.ም የክልሉ በጀት 10 ቢሊዮን 725 ሚሊዮን 142 ሺህ ብር እንዲሆን የቀረበውን የውሳኔ ሐሳብ በሙሉ ድምጽ አጽድቆታል። በጀቱ ከፌደራልና ከውስጥ ገቢ የሚገኝ እንደሆነም ታውቋል። በቅርቡ በሀገሪቱ 10ኛ ክልል በመሆን የተዋቀረው የሲዳማ ክልል ምክር ቤት የመጀመሪያ ጉባኤውን ያካሄደ ሲሆን በትላንትናው ዕለትም አጠናቋል። በ
በአማራ ክልል ኦሮሞ ብሔረሰብ ዞን ባቲ ወረዳ የአንበጣ መንጋ ከተከሰተባቸው 22 ቀበሌዎች ውስጥ በ20 ቀበሌዎች የተዘራው የሰብል ምርት ሙሉ ለሙሉ መውደሙን የወረዳው ግብርና ልማት ጽፈት ቤት አስታወቀ። የአንበጣ መንጋው በአካባቢው መከሰት የጀመረው ከመስከረም 5 ቀን 2013 ዓ.ም ጀምሮ መሆኑ ተገልጿል። የአንበጣ መንጋው ከሰብል በተጨማሪ በአካባቢው የሚገኙ ለከብቶች መኖ የሚውሉ ተክሎች ላይም ጥቃት እያደረሰ በመሆኑ በአካባቢው ማህበረሰብ ላይ ከፍተኛ ተጽኖ እንዳለው ነው የተነገረው። የወረዳው አርሶ አደሮች ሰብላችን ወድሞብናል፣ አሁን ደግሞ የአንበጣው መንጋ የእንስሳቶቻችንን መኖ እንዳያጠፋብን ስጋት ውስጥ ነን ብለዋል። በአካባቢው በአብዛኛው የተዘራው የማሽላ ምርት ሲሆን የአንበጣ መንጋው የማሽላ እሸቱን አውድሞታል። የአንበጣ መንጋው ከባቲ ወረዳ ባሻገር በደቡብ ወሎ ወረባቦ ወረዳና ሌሎች አካባቢዎችም ላይ ተከስቷል። የአንበጣ መንጋውን ለመከላከል በባህላዊና በዘመናዊ መንገድ ጥረት እየተደረገ ቢሆንም የመንጋው ብዛት ከፍተኛ በመሆኑ ውጤት ለማምጣት አለመቻሉን የባቲ ወረዳ አስታውቋል። ዘገባው የኢቢሲ ነው። የአንበጣ መንጋን ለመከላከል ኬሚካል የሚረጩ 5 ተጨማሪ አውሮፕላኖችን እስከፊታችን ረቡዕ ከውጪ ለማስገባት እየሰራ መሆኑን የግብርና ሚኒስቴር አስታውቋል። ተጨማሪ አለን። በኢትዮጵያ የተለያዩ አካባቢዎች የተከሰተውን የአንበጣ መንጋ ወረርሽኝ ለመከላከል ሰፊ የሆነ የመከላከል ስራ እየተሰራ እንደሆነ የግብርና ሚኒስቴር አስታውቋል። በዚህም በሰብል ላይ እየደረሰ ያለውን ከፍተኛ ውድመት ለመታደግ ያስችል ዘንድ እስከ መጪው ረቡዕ ድረስ ለኬሚካል ርጭት የሚውሉ 5 ተጨማሪ አውሮፕላኖችን ከውጪ ለማስገባት ጥረት እንደሚደረግ የግብርና ሚኒስቴር ሚኒስትር አቶ ዑመር ሁሴን ተናግረዋል። በተለይ በሶማሌላንድ በኩል ይመጣል። ይሄ ትንሽ ፈትኖናል ማለት ይቻላል። ያም ሆኖ የተለያዩ ጥረቶች እየተደረጉ ነው ያሉት። አንደኛው አቅርቦትን በሚመለከት ስቴጁ አሁን ወደ ማቹር አደልት ወይንም ደግሞ ሊቨር የሚችልበት ስቴጅ ላይ ያለውን ለመቆጣጠር አምስቶቹ እስከ ሮብለት ከገቡልን በሁሉም አቅጣጫ ያለውን የመቆጣጠር አቅማችን አሁን ካለው በላይ ከፍ ሊል ይችላል። የአንበጣ መንጋው በአሁን ወቅት በትግራይ፣ በአማራ፣ በኦሮሚያ፣ በአፋርና ሶማሌ ክልሎች እንዲሁም በድሬዳዋ ከተማ አስተዳደር በስፋት የተከሰተ ሲሆን ስራ ላይ ከነበሩት አውሮፕላኖች 2 በመከስከሳቸው ችግሩን የመቆጣጠር ስራውን አዳጋች እንዳደረገው ነው የተገለጸው። በመሆኑም በመጪዎቹ ቀናት የሚገቡት 5 አውሮፕላኖች ችግሩን ያቀሉልናል ሲሉም ነው የተናገሩት። ከዚሁም ጋር በተያያዘ የሰብል ምርታቸው የወደመባቸው አርሶ አደሮችን ድጋፍ ለማድረግ የመለየት ስራ እንደሚሰራም ሚኒስትሩ አያይዘው ገልጸዋል። ሰብል የወደመባቸው አርሶ አደርና አርብቶ አደሮች ሰብል ብቻ ሳይሆን ለመኖ ሊውል የሚችሉ የተለያዩ ግሪን ቬጂቴሽንስ ከዚህ ጋራ መንግስት ይሄ ጉዳት የደረሰባቸውን የህብረተሰብ ክፍሎች ተለይተው በሁለት መንገድ አክት ያደርጋል። አንደኛ ጉዳቱን የሚመጥን አይነት ሰፖርት በሴፍቲ ኔት እንዲሁም በሌላ መንገድ የሚያዙበት እና ከማይከል ሊረዱ የሚችሉበት ስርዓት ይዘረጋል። ሁለተኛው ደግሞ ደግመን ማልማት በሚችልባቸው ቦታዎች ደግሞ ደግመን እናለማለን ብለን አቅጣጫ ተቀምጦ እየተሰራ ነው ያለው። ከዚህ በተጨማሪም የአንበጣ መንጋው ወደ ሌሎች አካባቢዎች በስፋት እንዳይዛመት ለመከላከል ክልሎችም የመከላከል ስራውን በጥንቃቄ መስራት እንዳለባቸው ያስገነዘቡት አቶ ዑመር የግል ባለሀብቶችም በዚሁ የመከላከል ዘመቻ ላይ ጠንክረው እንዲሳተፉ ጥሪያቸውን አቅርበዋል። የአንበጣ መንጋን ለመከላከል ኬሚካል የሚረጩ 5 ተጨማሪ አውሮፕላኖች እስከፊታችን ረቡዕ እንደሚገቡ የግብርና ሚኒስትሩ አስታውቀዋል። የማንኛውም አይነት ፒካፕ አይሱዙ ሲኖትራክ እንዲሁም ሞተርሳይክል ተሽከርካሪዎች ባለቤት ወይም ሹፌር ሆነው ሚኒስቴር መስሪያ ቤቱ በመጠጥ ውሃና ሳኒቴሽን፣ በመስኖ ልማት፣ በኢነርጂ እንዲሁም በተፋሰስና የተቀናጀ የውሃ ሀብት አስተዳደር ዙሪያ የ2013 የሩብ ዓመት የስራ ዕቅድ አፈጻጸምን አስመልክቶ መግለጫ ሰጥቷል። በተያዘው 2013 ዓ.ም 2 ተርባይኖች ኃይል እንዲያመነጩ ለማስቻል በሩብ ዓመቱ የግንባታውን አፈጻጸም በ1.6% ለማሳደግ ታቅዶ በ2013
2.5% ለማሳደግ መቻሉን የውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሽ በቀለ ገልጿል። በዚህም በሩብ ዓመቱ የግንባታውን አፈጻጸም ከታቀደው በላይ ለማከናወን መቻሉን ሚኒስትሩ ተናግሯል። በመጀመሪያው ሩብ ዓመት በመስኖ ግድቦች ከፍተኛ መጠን ያለው ውሃ በመያዙ የተያዘውን ውሃ ወደ ልማት ለማስገባት እየተሰራ መሆኑን ዶክተር ስለሽ ገልጿል። በንጹህ መጠጥ ውሃና በኤሌክትሪክ ኃይል ተደራሽነት ዙሪያም በሩብ ዓመቱ አበረታች ስራ መሰራቱን ሚኒስትሩ ጨምረው ገልጸዋል። ከዚህ ቀደም በማህበረሰቡ ዘንድ ተደጋጋሚ ቅሬታ ሲያስነሳ የነበረው ከኮተቤ ካራ ያለው የመንገድ ግንባታ ይዞታ የነበረውን ኮንትራክተር ውል በማቋረጥ የመንገዶች ባለስልጣን በራሱ አቅም በተያዘው ሳምንት ሊገነባ መሆኑን አስታውቋል። ሃይማኖት የትሻ ተጨማሪ አላት። በአዲስ አበባ ከተማ በተያዘው በጀት አመት በተለያዩ አካባቢዎች 525 ኪሎ ሜትር የሚሸፍን የአስፋልት የድልድይ የድሬኔጅ መንገድና ሌሎች በርካታ ልዩ የጥገና ስራዎችን ለማከናወን ማቀዱን ባለስልጣኑ ገልጿል። በተጨማሪም በሁሉም የከተማ አካባቢዎች መደበኛና ወቅታዊ ተደራሽ ጥገና ማድረግ፣ በነባር መንገዶች ግንባታ ማከናወን፣ የመንገድ ዳር መብራት ጥገና ስራዎችን ማከናወንና ሌሎች ጥገና የሚያስፈልጋቸው ስራዎችን በራስ ኃይል ለማከናወን እቅድ መያዙን ገልጿል። የባለስልጣኑ ምክትል ዋና ዳይሬክተር አቶ ያሱ ሰለሞን እንደሚገልጹትም ለነዚህ ፕሮጀክቶች በአጠቃላይ ወደ 5.9 ቢሊዮን ብር በጀት ተመድቦለት በተወሰነ መልኩ ወደ ስራ መገባቱን ገልጸዋል። ወደ 525 ኪሎ ሜትር ይመስል የጥገና ስራዎችን ለማከናወን አጠቃላይ ዝግጅታችን አጠናቀን በአሁኑ ሰዓት በተወሰኑ ስፍራዎች ላይ ስራዎች ተጀምረዋል። እንደሚታወቀው አብዛኞቹ የከተማዋ መንገዶች በተለይ ቀደም ብሎ የተገነቡት መንገዶች አንደኛ ለእግረኛ ምቹ የሆነ የእግረኛ ቦታ የሌላቸው ያላቸውም ቢሆኑ ደግሞ ምቾት የሚጎላቸው ስለሆነ የእግረኛ መንገዶችንም እንደሱ መልሶ አንድ ልዩ ትኩረት ተሰጥቶት የሚከናወን ተግባር ይሆናል ግንባታ አንጻር። ስለዚህ ወደ 57 ኪሎ ሜትር የሚደርስ የእግረኛ መንገድ መልሶ ግንባታም እንደዚሁ የሚከናወን ይሆናል። በአጠቃላይ በዚህ በ2013 በጀት ዓመት የአዲስ አበባ መንገዶች ባለስልጣን የሚያከናውናቸው የመንገድ ግንባታና ጥገና ስራዎች በጥቅሉ ወደ 5.9 ቢሊዮን ብር በጀት ተመድቦለት የአጠቃላይ የበጀት ዓመቱ ስራዎች በአሁኑ ሰዓት በተወሰነ ደረጃ የተጀመሩባቸው ሁኔታዎች አሉ። በቀጣዩ ሳምንት በተጠናከረ ሁኔታ በሁሉም ቦታዎች ላይ የግንባታ ስራዎች የሚቀጥሉ ይሆናል። ብዙ ጊዜ በመንገድ ግንባታ ሂደትና ሳይጠናቀቁ ለረጅም ጊዜ መጓተት በህብረተሰቡ ዘንድ ቅሬታን ያስነሳል። በምን መልኩ ለመቅረፍ ታስቧል ስንል ጠየቅናቸው። እንግዲህ የግንባታ ስራዎች በሚከናወኑበት ጊዜ አፋሶ የመዘግየት ሁኔታዎች የሚገጥሙባቸው ሁኔታዎች አሉ። የዚህ አንደኛውና ትልቁ ምክንያት ቀድሞ በተገነባ ከተማ ውስጥ የሚከናወን የመንገድ ልማት የመንገድ መሰረተ ልማት ዝርጋታ ስራ በመሆኑ የወሰን ማስከበር ችግር ትልቁ አንዱ ተግዳሮት ነው። በመንገድ ልማት ላይ በመንገድ መሰረተ ልማት የሚገጥመው አንዱ ትልቁ ችግር ከወሰን ማስከበር ጋር የተያያዘ ችግር ነው። በሌላ በኩል ደግሞ አልፎ አልፎ የሚከሰትም ቢሆን የእስፋት አቋራጮች የአቅም ውስን ችግርም ለግንባታ ስራ መጓተት ሌላው ምክንያት ሆኖ የሚታይባቸው ሁኔታዎች አሉ። ከዚህ አንጻር ችግሮቹን እንደየባህሪያቸው ለመፍታት ጥረት እየተደረገ እስካሁን ሲሰራ ቆይቷል። በተለይም ለረጅም ጊዜ ቅሬታን የሚያስነሳው ከኮተቤ ካራ ያለው የመንገድ ግንባታና የቃሊቲ ቀለበት መንገድ አደባባይ ነው። የኮተቤ ካራ ያለውን ችግር ለመቅረፍ ሲሰራ የቆየውን ኮንትራክተር ውል በማቋረጥም ባለስልጣኑ በሙሉ አቅሙ በቀጣይ ሳምንት ስራ እንደሚጀምርም ተገልጿል። እንደተባለው በግንባታ ሂደት ከመዘግየት አንጻር ችግሮች ያሉባቸው ተብለው በህብረተሰቡም ቅሬታ ከሚቀርቡባቸው መንገዶች አንዱ ከኮተቤ ካራ ያለው የመንገድ ግንባታ አንዱ ነው። በዚህ መሰረት የግንባታው ስራ መጠናቀቅ የነበረበት ጊዜ ጠብቆ ያልተከናወነ በመሆኑ በቅርቡ ይሄ አሁን የጠቀስኩት ከኮተቤ ካራ ያለው መንገድ ውሉ ተቋርጦ በአዲስ አበባ መንገዶች ባለስልጣን በራሱ ሙሉ ኃይል ግንባታውን ለማካሄድ በቀጣዩ ሳምንት በሙሉ አቅሙ ወደ ስራ የሚገባበት ሁኔታ ይኖራል። በሌላም በኩል እንደዚሁ ከመዘግየት ጋር ተያይዞ ቅሬታ ሲቀርብበት የቆየው የቃሊቲ ቀለበት መንገድ አደባባይ ወደ ትልቁ ጅምቻ የሚሄደው መንገድ ግንባታ አንዱ ነው። ይሄ መንገድ በተለይ ወጪና ገቢ ንግድ እንቅስቃሴዎች የሚተላለፉበት ትልቅ የኢኮኖሚያዊና ማህበራዊ ፋይዳ ያለው መንገድ ግንባታ በመሆኑ ልዩ ትኩረት የሚሰጠው ነው። ነገር ግን ግንባታው እየተከናወነ ያለው ከቻይና መንግስት በተገኘ ከቻይና ኤክሲም ባንክ በተገኘ ብድር በመሆኑ
የውድድር አከፋፈሉ ላይ ማለት በክፍያ ሁኔታ ላይ ለሻጭ ቋራጭ መከፈል ያለበት ወደ 35 ዶላር በላይ የሆነ ክፍያ እስካሁን ባለመከፈሉ ምክንያት አንዱ መዘግየቱ ምክንያት ነው። ከዚህ በተጨማሪም ደግሞ በመንገዱ ግራ ክፍል በኩል ከፍተኛ የውሃ መስመር በስፍራው ላይ የሚያልፍ 10 ኪሎ ሜትር አካባቢ እርቀት የሚሸፍን መስመር አለ። ይህ መስመር መነሳት ያለበት በመሆኑ እነዚህን ተያይዞ ችግሮቹን ለመፍታት ከፍተኛ ጥረት ይደረገ ይገኛል። መሰረተ ልማቱ መገንባቱ ብቻ በቂ አይደለም ያሉት ኃላፊው ማህበረሰቡ የበኩሉን ካልተወጣ የተገነቡ መንገዶች የአገልግሎት ጊዜያቸው ሳይደርስ በመበላሸታቸው ለከፍተኛ ኪሳራ ይዳርጋልን ብለዋል። አዲሱ የግብርና መሰራጨት ከጀመረበት ጊዜ አንስቶ ከ46 ቢሊዮን ብር በላይ ወደ ኢትዮጵያ ንግድ ባንክና የግል ባንክ ቅርንጫፎች መሰራጨቱ ተገልጿል። የኢትዮጵያ ንግድ ባንክ ብሔራዊ ባንክን በመወከል አዲሱን የግብርና ለግል ባንኮች ጭምር በማሰራጨት ላይ መሆኑን የባንኩ ፕሬዝዳንት አቶ አቤሳኖ ገልጿል። በዚህም አዲሱን የግብርና ማሰራጨት ከተጀመረ ጀምሮ እስካሁን ባለው ጊዜ ከ46 ቢሊዮን ብር በላይ ወደ ኢትዮጵያ ንግድ ባንክና የግል ባንክ ቅርንጫፎች መሰራጨቱን ጠቁመው ከዚህ ውስጥ 28 ቢሊዮን ብር ወደ ኢትዮጵያ ንግድ ባንክ ቅርንጫፎች መሰራጨቱን ገልጿል። ከዚሁ ጋር በተያያዘ 22 ቢሊዮን አሮጌው የግብርና ወደ ማዕከል ገቢ መደረጉንም አቶ አቤ ጨምረው ገልጿል። 5000 ብርና ከዛ በላይ ይዘው ወደ ኢትዮጵያ ንግድ ባንክ ቅርንጫፎች ብር ለመለወጥ የሚመጡ ደንበኞች የብሔራዊ ባንክ መመሪያ በሚያዘው መሰረት በቁጥር 63000 ደንበኞች አዲስ የባንክ አካውንት መክፈታቸውን ገልጿል። በዚህም ከ6.4 ቢሊዮን ብር በላይ መቆጠቡንም አቶ አቤ አስረድቷል። አዲሱን የግብርና በብር መክፈያ ኤቲኤም ማሽኖች ለመክፈል አዲሱን ብር እንዲለምዱ ከማድረግ አኳያም በርካታ ስራዎች መሰራቱንም ተናግሯል። በአሁኑ ጊዜም የኢትዮጵያ ንግድ ባንክ 3700 ኤቲኤም ማሽኖች በሙሉ ማለት በሚያስችል ደረጃ አዲሱን የግብርና እንዲከፍሉ የማድረግ ስራ መሰራቱንም የባንኩ ፕሬዝዳንት ገልጿል። ከ100000 ብር በላይ ለሚቀይሩ ደንበኞች በቀሩት 5 ቀናት ውስጥ ሰንበትን ጨምሮ በመስራት ላይ ወዳሉት የኢትዮጵያ ንግድ ባንክ ቅርንጫፎች በመምጣት በቀነ ገደቡ እንዲጠቀሙ አቶ አቤ ማሳሰባቸውን ከንግድ ባንክ ያገኘነው መረጃ አመላክቷል። በኢመደበኛ ንግድ ላይ የተሰማሩ ነጋዴዎች ተስፋ በመቁረጥ ወደ አረብ ሀገራት ለመሄድ እየተገደዱ ነው ሲሉ የምጣኔ ሀብት ባለሙያዎች ገለጹ። አነስተኛ ንግድ ላይ ህግና ክልከላ ከመውጣት ባሻገር የታክስ ስወራ ላይ ከፍተኛ ስራ መሰራት እንዳለበትም አመላክቷል። ደሳለኝ ዳኜ ተጨማሪ አለው። በርካታ ኢትዮጵያውያን የተሻለ ኑሮ ፍለጋ ከሀገር ሲወጡ ይታያሉ። በሀገሬ በሰራ ይሻለኛል ብለው አነስተኛ ንግድ ለሚጀምሩ ሰዎች ደግሞ ያልተመቻቸ ብዙ ነገር እንዳለ ይታወቃል። ከፍተኛውን የኢኮኖሚ እንቅስቃሴ ያዘችው አዲስ አበባ ትልቁ ችግሯ የንግድ መስሪያ ቦታ እንደሆነ ይታወቃል። በይበልጥ ደግሞ በአነስተኛ የንግድ ዘርፍ ላይ የሚሰማሩ ግለሰቦች ፈታኝ ሁኔታዎች እንዳሉባቸውም ሲናገሩ ይደመጣሉ። ተጠጋግን ያው ተነሽ ያለችኝ ተነሳ ቦታ እንዲሰጠኝ ጠየቅኩኝ። ከዛ ስጠይቅ ደግሞ ቦታው ላይ ሄድኩኝ። ያለሽ ቦታ ይሄ ነው የስትለኝ ያየሁ ቦታ መጥቼ ቁጫልኩኝ። መጣ አስተካክላልኝ። ቦታው ሁሉ የተዘጋ ነገር ነበረ፣ ልጆች ጋር የዘጉት ነገር ነበር። እሱን አስነስታ ይሄ ነው አለችኝ። አዎ በርቺ ብላ ትታየደች። መልሼ በቦታው ላይ ደግሞ እኔ የሌላ ነው ያለው ጥያቄን ለመጠየቅ ሲሄድ ስለ ቦታው ነገር ስጠይቅ ማመልከቻ አስገቢ አለችኝ። ሁሉ ነገር አሻራ ምናምን ተቀበለችኝ። የስራ ጡም ሰጠችኝ። ለራሴ በእጅ ይዤ መጣሁ። ማመልከቻ አጻፊ አለች፣ አጻፍኩ አስገባው። ከዛ በኋላ ግን ምንም አይነት ምላሽ የተሰጠኝ ነገር የለም፣ ምንም አጣሁ። አሁን መልሶ ደግሞ ደንብ አስከባሪ መጣ፣ ጻፈልን፣ ወሰደ። ምን በተመለከተ ነው ስሎ ደብዳቤ ነው ለእናንተ ህጋዊ እንዲያደርጓችሁ ማመልከቻ አስገቡ አሉ። እሺ ብዬ ሰጠው። ይኸው ከዛ ጀምሮ ምንም አይነት ምላሽ የተሰጠን ነገር ምንም የለም። ከፌዴራል እስከ ወረዳ የተዋቀረው የስራ እድል ፈጠራ ኮሚሽን እንዲሁም ጥቃቅንና አነስተኛ ተቋማት ለበርካቶች የስራ እድል ያመቻቹ የመንግስት ተቋማት መሆናቸው አይዘነጋም። ግብር የማይከፍሉ ኢመደበኛ ንግዶችን የሚቆጣጠረው የደንብ ማስከበር ጽህፈት ቤት በበኩሉ ኢመደበኛ ነጋዴዎች መንገድ ላይ በሚፈጥሩት የገበያ ሁካታ ከተማዋ ባልተገባ መንገድ ሌላ መልክ እየያዘች ትገኛለች ብሏል። የፋይናንስ ባለሙያና የሂሳብ አዋቂ የሆኑት አቶ
ጥላውን ግርማ ህገወጥናቹ ያልተፈቀደ ቦታ ላይ መነገዳት ይችላል የተባሉ ግለሰቦች ተስፋ ቆርጠው ወደ አረብ ሀገር የሄዱ አሉ ሲሉ ይናገራሉ። ስሞል ቢዝነሶች ደስም ቢንከረጅ አባራ አጣጣፋቸው እነዚህ ሰዎች አንተ መንግስት ያልፈቀደቸው ኢምፕሊመንት እየፈቀዱ አራርቀው ቡና ምትሳፈራም ይችላል ይገዛችሁ በጣም ሳንት ለቀው ገንዘብ አይደለም አገርም ሷ የትራም በቀየብ ይሻል ተስፋ ቆርጠው ብዙዎች ተመለሱ ወደ አረብ ሀገር ሲሄዱ አጋጥሞኛል ያኔ ኩዌስቸነር አዘጋጅተን እንጠይቃቸው በቃ ጀማሪ የንግድ ተቋማት ላይ ህግና ክልከላ ከመውጣት በፊት የታክስ ስወራ የሚያደርጉ ትልልቅ ድርጅቶች ላይ ማተኮር ይገባል ሲሉም የፋይናንስ ባለሙያው ተናግረዋል። አንድ ንግድ ፈቃድ ባወጣ ጊዜ ሄደ አንቀጽ ፈለኝ ማለት የለም የፍርስን አፍቃድ የሚያወጡትን መታገስ ቦታል ይባል ከእነሱ ምታቀው ግብር አደለ ከነገራችን ለሀገር ትልልቆቹ ነጋዴዎች የሚሰውሩት ግብር ነው ሀገር ቦታ እውነቱና ገንተባል ከትልልቆቹ ሴክትል ያንዴ 20%ዎቹ በትክክል ቢሆን 80% ላይ የምናውቀውን ነገር የሚያካክስ ነው። ሁለት ሁሌ የታክሲቬሽን የታክስ ወራውን መከላከል ትክክለኛ ለምሳሌ ታንዛኒያ ላይ ማኑፋክቸሪንግ ላይ አምራቾች ያመረቱትን ምርት እራቶች እንዳይሸጡ ወይም ደግሞ ያመረቱትን ምርት በህገወጥ መንገድ ፋብሪካዎች እንዳይሸጡ የግብር ባለስልጣኑ የራሱ ሰራተኛ ዚያ ለምንድን ነው ከዛ የሚሰወረው ነገር ብዙ ነው ባውቃ በዚህ ሰው ፕሮዲስ አርገ አላመረትንም ፕሮዲስ ይችላሉ ፕሮዲስ አርገ አውጥተው በህገወጥ መንገድ ገበያ ላይ ከሸጡ ግብር አያገኝም ማለት ነው ታክሱ ተሰወረ ማለት ነው። ስለዚህ በሰራተኛ በቴክኖሎጂ ይቆጣጠሯቸዋል ፕሮዳክሽናል እነዛ ትልልቆቹ ላይ ነው አትኩረ ተከታትለ ግብርን ተሰብሰብ ይኖርበት ትንሾቹ እንዲያ በሆኑ ማመቻቸት ያለብ ማለት እኛ ግን ግን አይተኮነ ደንብ አራርቶም ያራርቶት የሚጎሳ አለም ጋር ቤት ሆናበት የታወቅትን የሚልስ መድረስ የለባቸው ሚዲ ያስተዋል እንዴት በህግ ሊፈቀድላቸው ነበር እየተራራቱ ነው የሚሰሩት መኪናዎች ሊዘውሩ ነገር አለ እና አንባራጭ ሊኖራቸው ነገር ያደርጉ ኦቤስ ግን መንግስት ነው ኮንዲሽን ኤንቫይሮንመንት ኮንዲሽን ማርኬቶችን ፈንድ ማርኬቶችን ማወት እያበሳቸው የሚልሶች ወደ ፎርማል ቢዝነስ አገባቢ ያለበት የመንግስት ኃላፊነት ነው። በመንግስት በፖሊሲ ደረጃ የሚሰሩ ስራዎች ቢኖሩም ወደ መሬት ሲወርዱ አይታዩም። ለነግድ የሚለውን ሁሉ ለማስተናገድ አቅም ይፈልጋል። ይህ ግን በጥናት ከተደገፈ ውጤት ማምጣት ይቻላል ሲሉም አቶ ጥላውን ይገልጻሉ። አቅም ይፈልጋል። ለዚህ ዴዲኬትድ የሆነ የተቋቋመ አካል ያስፈልጋል። ሰዎች እየተከታተለ የሚረዳ የሚያሰለጥን እኛ ሀገር ላይ ያለው ነው አይታገራለም። ህገወጥ ነው እና ብለ ማረባትና መረባት ነው እንጂ መፍትሄ ነው ፈልጋለሁ። ያር ቲቪ ነው ታፈሰው አዲስ አበባ ላይ ግን በሞተር ብስክሌት ወረፋ ተፈጠረ። ይሄን ግብር ብቻ ነው ሞሰ መፍትሄ አይደለም። ሌላ ሀገር ላይ እንደነገርኩት ሞተር ባይክ በጣም ትልልቅ ኦርጋናይዜሽኖች የፓርስል ማድረስ ጥቅል ማድረስ ምናምን ጥቅሞችን የአስቸኳይ ጊዜ ስራ ነገሮችን ዶር ቱ ዶር ሰሚት ማድረግ በጣም ለብዙ ሰዎች ጆብ ኦፖርቹኒቲ ይፈጥ ሀገር ቁጥራቸው ይያዝ በማህበር ይደራጁ እርስ በርስ እንዲቆጣጠሩ ይደረጉ እንጂ በእነዚህ ሰዎች ቁጥጥር ስር የሚያደርግ ብዙ ጉሮሮ አለ። እኒህ ሰዎች ፊል የሚያደርጉት ብዙ ጉሮሮ አለ። ስለዚህ መፍትሄ ነው ልጠብ ሊታበች የሚገባው ሁሌ ችግሮች ነቅሳ ወጣረለ ልክ ችግሩ ሲመጣ ሌት ካም ቱ ሶሉሽን ነው አዲስ አበባ ከተማ አብዛኛውን የሀገሪቱን ኢኮኖሚ ድርሻ ትወስዳለች። ከተማዋ ከያዘችው ከፍተኛ የህዝብ ቁጥር አንጻር የኢመደበኛ ወይም ግብር የማይከፈልባቸው ትንንሽ ንግዶች ከመጠን በላይ እንዲስፋፉ የማድረግ ኃይል እንዳለው የምጣኔ ሀብት ባለሙያዎች እየገለጹ ይገኛሉ። በዚህ ዘርፍ መልሰናል። ከውጭ ወዳገኘናቸው ጉዳዮች እናልፋለን። የስፔኗ ካናሪ ደሴት በርካታ የምዕራብ አፍሪካ ስደተኞች እየጎረፉባት ነው ተባለ። በርካታ የምዕራብ አፍሪካ ሀገራት ስደተኞች ወደ ስፔኗ ካናሪ ደሴቶች እየጎረፉ እንደሆነ የቀይ መስቀል አስታውቋል። በባለፉት 48 ሰዓታትም 1000 ስደተኞች መድረሳቸውን ያስታወቀው የቀይ መስቀል መረጃ በ10 ዓመታት ውስጥ ያልታየ ቁጥርም ነው ተብሏል። በደሴቲቷ ጉብኝት ያደረጉት የስፔን የስደተኞች ሚኒስትር ጆሴ ሉዊስ ኤስክሪባ የተቀናጀ ምላሽ እንሰጣለን በማለትም ቃል ገብቷል።
ከምዕራብ አፍሪካ ሀገራት አንስቶ ደሴቲቱን የሚያደርሰው መስመርም ከ2018 ጀምሮ እውቅናን አትርፏል። ከዚህ ቀደምም ከፍተኛ የስደተኞች ቁጥር የታየው እንደ አውሮፓውያኑ አቆጣጠር 2006 ዓ.ም ሲሆን 35000 የሚቆጠሩ ስደተኞች በስፔን የባህር ዳርቻ ደሴቶች ላይ መድረሳቸውን የተባበሩት መንግስታት አስታውቋል። ከምዕራብ አፍሪካዋ ሴኔጋል የተነሱት በርካታ ስደተኞችም ከ1600 ኪሎ ሜትር በላይ በውሃ መጓዝ የሚጠበቅባቸው ሲሆን በዚህ ሳምንትም 186 ሰዎች የተሳፈሩባቸው ሁለት ጀልባዎች በሴኔጋል የባህር ኃይል መያዛቸውን አጃንስ ፍራንስ ፕሬስ ዘግቧል። በእነዚህ ሁለት ቀናት የደረሱት ስደተኞችም ከሴኔጋልና ከጋምቢያ መሆናቸውም ተገልጿል። በኮሮና ቫይረስ ወረርሽኝ ክፉኛ ከተጠቁት ሀገራት መካከል አንዷ በሆነችው ብራዚል በቫይረሱ የሞቱ ሰዎች ቁጥር ከ150000 በላይ መሆኑን የሀገሪቱ የጤና ሚኒስቴር አስታውቋል። በቫይረሱ በሟች ቁጥርም አሜሪካን እየተከተለች ሲሆን በቫይረሱ በተያዙ ሰዎችም ቁጥር ብዛት ከአሜሪካና ከህንድ ተከትላ በሶስተኛ ደረጃ ላይ ትገኛለች። በሀገሪቱ በቫይረሱ የተያዙ ሰዎችም ቁጥር ከ5 ሚሊዮን የተሻገረው በዚሁ ሳምንት ነው። የሀገሪቱ ፕሬዝዳንት ጄር ቦልሶናሮ ወረርሽኙን በማጣጣል እንዲሁም የተለያዩ ባለሙያዎች መመሪያዎችን ሀገሪቱ እንድትጥል የሰጧቸውን ምክር ችላ በማለት ይወቀሳሉ። በደቡብ አሜሪካ ካሉት ሀገራትም ጋር ሲነጻጸር ከፍተኛ ሞት የተመዘገበባት ሲሆን ትልቋ ከተማ ሳኦ ፖሎም ክፉኛ ከተጎዱት መካከል ናት። ዘገባው የቢቢሲ ነው። ሰሜን ኮሪያ ከሁለት ዓመታት በኋላ የመጀመሪያውን ወታደራዊ ትዕይንት አሳይታለች። ባልተለመደ መልኩ ምሽት ላይ በተካሄደው ወታደራዊ ትዕይንት ፒዮንግያንግ ከዚህ በፊት ያልነበራት የረጅም ርቀት ተወንጫፊ ሚሳኤል ማሳየቷ ተገልጿል። በትዕይንቱ ላይ ምንም አይነት የውጭ ሀገር የሚዲያ ተቋማት እንዲገቡ ባለመፈቀዱ ሳቢያ የትዕይንቱን አጠቃላይ ሂደት ማወቅ አልተቻለምም ነው የተባለው። በወታደራዊ ትዕይንቱ የሀገሪቱ መሪ ኪም ጆንግ ኡን ከወታደራዊ ሹማምንቶቻቸው ጋር በመሆን የታደሙ ሲሆን መልእክትም አስተላልፈዋል። ኪም ሀገራቸው ራሷን ለመከላከልና የሚቃጣባትን ትንኮሳ ለመከላከል ወታደራዊ አቅሟን ታጠናክራለች ብለዋል። ኪም በንግግራቸው አንድም ሰሜን ኮሪያዊ በኮሮና ቫይረስ ባለመያዙ ደስተኛ መሆናቸውንም ገልጸዋል። የሀገሪቱን የሰራተኞች ፓርቲ 75ኛ ዓመት ምስረታ ምክንያት በማድረግ የተከናወነውን ወታደራዊ ትዕይንት በተለይም ምዕራባውያን በአንክሮ ተከታትለውታል። በትዕይንቱ ላይ ወታደሮች አዲስና ዘመናዊ መሳሪያ መታጠቃቸው የተነገረ ሲሆን ለየት ያሉ ወታደራዊ ተሽከርካሪዎችም ታይተዋል ነው የተባለው። ከሁሉም በላይ ግን ግዙፍና ለየት ያለ ሀገር አቋራጭ ባሊስቲክ ሚሳይል መታየቱን የሳተላይት ምስሎችን ዋቢ ያደረጉ መረጃዎች አመላክተዋል። ዘገባው የቢቢሲ ነው። የቤላሩሱ ፕሬዝዳንት እስር ቤት ከሚገኙ ተቃዋሚዎቻቸው ጋር ካሉበት ደርሰው ውይይት ማድረጋቸው አነጋጋሪም አስተቺም ሆኖባቸዋል። ይህንን ጉዳይ ባልደረባችን አህመድን ሸረፋ በትንታኔ ተመልክቶታል። አነጋጋሪውና የአውሮፓ የመጨረሻን ባገነን መሪ የሚል ተቀጽል ላይ የተሰጠው የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ በእስር ላይ ከሚገኙ ተቃዋሚ ፓርቲ አመራሮች ጋር በድንገት ያደረጉት ውይይት ተቃውሞ በበረታባቸው አሌክሳንደር ላይ የቸገረው ምን ያደርጋል የሚለውን ተረት የሚያስታውስ ሆኗል። የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ በእስር ላይ ከሚገኙ የተቃዋሚ ፓርቲ አመራሮች ጋር ታስረውበት በሚገኙ እስር ቤት ያልተጠበቀ ስብሰባ ማካሄዳቸውም የዓለም የመገናኛ ብዙሃን እያስነበቡት ይገኛሉ። የሀገሪቷ የመንግስት መገናኛ ብዙሃን እንደዘገበው ፕሬዝዳንቱ ስብሰባውን የጠሩት በእስር ላይ ከሚገኙ ተቃዋሚዎች ጋር ስለ ህገ መንግስቱ ማሻሻያ ለመወያየት ነውም ተብሎለታል። አጥፊና ወሮ በላ ሲል ወደ እስር ቤት የከተማቸውን እስረኞች ዳግም ከነሱ ጋር ለመወያየት የመረጠው ምርጫ በብዙዎቹ አነጋጋሪም ሆኗል። ተቃዋሚዎቹ ስብሰባው በእርሳቸው በኩል ያለውን ድክመት ያሳየ ነውም ብለውታል። ሉካሼንኮ ባሳለፍነው ነሐሴ ላይ በተካሄደው ፕሬዝዳንታዊ ምርጫ በአብላጫ ድምፅ አሸንፊያለሁ ቢሉም ያሸነፉትን በማጭበርበር እንደሆነ ይነገራል። በዚህም ስልጣን አጭበርብረው ዳግመኛ ስልጣን መንበራቸውን በመያዛቸው በርካታ ቤላሩሳውያን ከአደባባይ ወጥተው አሌክሳንደር ሉካሼንኮ ይበቃችኋል ውረዱልን ሲሉ ቢሞግቱም አሌክሳንደር ሉካሼንኮ ግን የቤላሩስን ሊቅና ደቂቅ አልሰማም ሲል የአውሮፓ ሀገራት ጥያቄንም ወደ ጎን በመተው አፋችሁን ዘግታችሁ ከቤታችሁ ክተሙ ሲል ፖሊስን መራባቸው። ቀሚሱን ባስለቃሽ ጭስ የተቀረውን በስርም ፈጃቸው። በርካታ የእሳቸው ተቃዋሚ የነበሩም ሀገር ለቀው ተሰደዱ። የተቀሩትንም ከእስር ቤት እንዲከትሙም አደረጓቸው። እንቢተኛው መሪ አሌክሳንደር ሉካሼንኮ
ሉካሽንኮ ባሳለፍነው ነሐሴ ላይ በተካሄደው ፕሬዝዳንታዊ ምርጫ ባብላጫ ድምጽ አሸንፈያለሁ ቢሉም ያሸነፉት በማጭበርበር እንደሆነም ይነገራል። ይህም በሀገሪቷ ከፍተኛ ተቃውሞን አስነስቶ የተነሳውም ተቃውሞ እስካሁን መብረድ ሳይችልም ቀጥሏል። ይህንን ተከትሎ ለቀናት በቆየው አለመረጋጋት በሺዎች የሚቆጠሩ ለእስር የተዳረጉ ሲሆን በመቶዎች የሚቆጠሩ ደግሞ በፖሊስ ድብደባ ተፈጽሞባቸዋል። የአውሮፓ ህብረትና አሜሪካ የፕሬዝዳንት ሉካሽንኮ አዲሱን የፕሬዝዳንትነት ዘመን አንቀበልም ቢሉም እሳቸው ግን ስልጣን አልበቃኝም ከወንበሬ ማነቅንቆኝ ሲሉ ይሞግታሉ። በዚህም በተካሄደው ስብሰባ ላይ ተሳታፊዎቹ ለአራት ሰዓታት ከግማሽ የቆየውን ስብሰባ ሚስጥር ለመጠበቅ ተስማምተው እንደነበረ የፕሬዝዳንቱ ፕሬስ ጽህፈት ቤት አስታውቋል። ይሁን እንጂ በጽህፈት ቤቱ የተጋራው ፎቶ ፕሬዝዳንት ሉካሽንኮ ከ11 የፖለቲካ መሪዎች ጋር ተቀምጠው ያሳያል። በፎቶው ላይ ሁሉም ፈዘውና ፈገግታ ርቋቸው ነው የሚታዩት። ከነዚህ መካከል መጀመሪያ ላይ በምርጫው የፕሬዝዳንት ሉካሽንኮ ጠንካራ ተቀናቃኝ እንደሆኑ ይነገርላቸው የነበሩት የባንክ ባለሙያው ቪክቶር ባባሪዮ ይገኙበታል። ቪክቶር ባባሪዮ በቤላሩስ ምርጫ ከፍተኛ የህዝብ ተቀባይነት የነበራቸውና የአሌክሳንደር ሉካሽንኮን ቦታ ይተካሉ ተብለው ከፍተኛ ግምት ቢሰጣቸውም በአሌክሳንደር ሉካሽንኮ አስተዳደር ግን ፍጹም የማይሆነውን ሲሉ ከእስር ነው የከተቷቸው። ቪክቶር ምንም እንኳን በነሐሴ ወር ምርጫ ጠንካራ ተቀናቃኝ የነበሩ ቢሆንም ሐምሌ ወር ላይ ከውድድር ታግደው ለእስር ተዳርገዋል። ይህም ተጨማሪ ተቃውሞና ቁጣን በቤላሩስ ቀስቅሷል። የህግ ባለሙያና ተቃዋሚዎች ማስተባበሪያ ምክር ቤት አባል የሆኑት ሊሊያ ቮላስኮቫ በፎቶ ላይ ታይተዋል። ለአሜሪካው ሴናተር በርኒ ሳንደርስ ፕሬዚዳንታዊ ምርጫ ዘመቻ ላይ የሰሩት ቤላሩስ አሜሪካዊ የፖለቲካ ሀሳብ አምንጪ ሌላኛው በፎቶ ላይ የታዩ ፖለቲከኛ ናቸው። የፕሬስ ጽህፈት ቤቱ የስብሰባውን ቪዲዮ አጋርቶታል። በዚሁም ቪዲዮ ላይ ፕሬዚዳንት ሉካሽንኮ ለስብሰባው ተሳታፊዎች ነገሮችን በስፋት ማሰብ እንዳለብን፣ ደጋፊዎችን ብቻ ሳይሆን ሌላውንም ማህበረሰብ ለማሳመን እየሞከርኩ ነው ሲሉም ተደምጧል። ፕሬዚዳንቱ እየተካሄደ ያለውን ተቃውሞ በመጥቀስም በጎዳና ላይ ህገ መንግስትን እንደገና መጻፍ አይቻልም ሲሉ አክለዋል። በቪዲዮ ማብቂያ ላይም ተቃዋሚዎቹ በሆነ ነገር ሲስቁ የታዩ ሲሆን የተለቀቀው ቪዲዮ ግን የሚስቁት ሳቅ በምን እንደሆነ የሚያመላክት ነገር የለውም። ስብሰባውን አስመልክቶ የፕሬዝዳንቱ ዋነኛ ተቀናቃኝና አሁን ላይ በአውሮፓዊቱ ሀገር ሊቱኒያ በስደት ላይ ያሉት ሴቤትላና ቴካኖቭስኪያ በማህበራዊ ሚዲያ ባጋሩ ጽሁፋቸው ፕሬዝዳንቱን ወንጀለኛ ሲሉም ይጠሯቸው የነበሩ የፖለቲካ እስረኞች መኖሯቸውን አረጋግጠዋል በማለት በእስር ቤት ክፍል ውስጥ ውይይት ማካሄድ አይቻልም ሲሉም አክለዋል። በፈረንሳይ የቀድሞ አምባሳደር የነበሩትና ማስተባበሪያ ምክር ቤቱን ተቀላቅለው ከሀገር እንዲወጡ ግፊት ሲደረግባቸው የነበሩት ፓቬል ላቱሽኮም ስለ ስብሰባው ያላቸውን ሀሳብ በማህበራዊ ሚዲያም አጋርተውታል። አሁን በቤላሩስ የአሌክሳንደር ሉካሼንኮ በእስር ቤት ተገኝተው ውይይት ማድረጋቸው ሌላ አነጋጋሪ ጉዳይም ሆኗል። በእስር ላይ ከሚገኙ ፖለቲከኞች ጋር ውይይት ማካሄዳቸው የፕሬዝዳንቱ ድክመትን ያሳያልም ሲሉ ተቀናቃኝ ፖለቲከኞችም በእሳቸው ላይ ሀሳባቸውን ጽፈው አጋርተዋል። ነሐሴ ወር ላይ የተካሄደውን ፕሬዝዳንታዊ ምርጫ ተከትሎ በአስር ሺዎች የሚቆጠሩ ተቃዋሚዎች ለሳምንታት አደባባይ ወጥተው አደባባይ ውለዋል። በርካታ ተቃዋሚዎችም በፖሊስ ድብደባ ተፈጽሞባቸዋል። ለወራት ለዘለቀው አለመረጋጋትም በሺዎች የሚቆጠሩም ታስረዋል። አሁንም ቢሆን ሁሉም የፖለቲካ እስረኞች እንዲፈቱና ነፃና ፍትሐዊ የሆነ ምርጫ እንደገና እንዲካሄድ ቤላሩሳውያን እየጠየቁ ይገኛሉ። ይህ በእንዲህ እንዳለ ጀርመንና ዩናይትድ ኪንግደምን ጨምሮ 8 የአውሮፓ ህብረት አባል ሀገራት ከሉቲኒያና ፖላንድ ጋር በመተባበር በቤላሩስ ያሉትን አምባሳደሮቻቸውን እንዲመለሱ ትዕዛዝም ሰጥተዋል። ቤላሩስ በበኩሏ ሉቲኒያና ፖላንድ ለተቃዋሚ ፖለቲከኞች ከለላ በመስጠት በውስጥ ጉዳይ እየገቡ ነው ስትልም ትወቅሳለች። ይህንን ተከትሎም ቤላሩስ ባሳለፍነው አርብ ፖላንድና ሉቲኒያ ያሉ አምባሳደሮቿን የጠራች ሲሆን ሁለቱም ሀገራት በሀገሯ ያሉትን የኤምባሲ ሰራተኞች ቁጥር እንዲቀንሱም ትዕዛዝ ሰጥተዋል። ይሁን እንጂ አገራቱ ትዕዛዙን በመቃወም የራሳቸውን አምባሳደሮችም ጠርተዋል። በቤላሩስ የተቀሰቀሰው ሁከትና ግርግር ሀገሪቷ እንዳትረጋጋ ብቻ ሳይሆን በቀጠናው ያሉ ጎረቤት ሀገሮችም ሰላም እንዲያጡ ምክንያት እየሆነች ትገኛለች። የአውሮፓ ህብረት በበኩሉ ይህ ጉዳይ በዚሁ ከቀጠለ በፕሬዝዳንቱ ላይ ማዕቀብ እንደሚጣልና በሰላማዊ መንገድ ስልጣናቸውን የማያስረክቡ ከሆነ ቀጣዩ ዕጣ ፈንታ ለአሌክሳንደር ሉካሽንኮ ደስ የማይል መሆኑን የአውሮፓ ህብረት ከፍተኛ የመንግስት ባለስልጣኖች እየጠቀሱም ይገኛሉ። አሌክሳንደር ሉካሽንኮ ባይዞ ባይነት ከጎናቸው ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ብቻ እንደሆኑም ነው የሚነገረው። ህዝቡ አለቀ፣ ደቀቀ፣ አንቱ ሰውዬ ከስልጣን ይውረዱልን፣ እኛ ይበቃናል፣ ሰላማዊና ፍትሐዊ ምርጫን እናካሄዳለን ሲሉ ቱንም ምርጫ ከአሌክሳንደር ሉካሽንኮ አስተዳደር ቢቀርብልን አንቀበልም፣ ህገ መንግስቱም የመቀየርም ሆነ የመስተካከል ሀሳብ የእኛ እንጂ የእርሱ አይደለም፣ ቤላሩሳውያን አይኑቱን ላፈር ካሉ ተነባብተዋል። ይህንን የተመለከቱ የእሳቸው ደጋፊ የነበሩት ቭላዲሚር ፑቲንም ገሸሽ እያሉም ይገኛሉ። የአሌክሳንደር ሉካሽንኮ ቀጣይ ዕጣ ፈንታስ ምን ይሆን? ዘገባው የአልጀዚራና ቢቢሲ ነው። መልካም ዜና ለዓለማችንና ለህዝቦቿም ይሆን። ግብጾች የጻፉት አለ።
ሁለተኛው ዜና ደግሞ ከህዳሴው ድርድር ሂደት ጋር በተያያዘ እኛ ተደራዳሪ እንጂ አደራዳሪ ወይም ቆሞ ተመልካች አይደለንም ሲሉ ሱዳኖች የገለጹት አንድ ጉዳይ አለ። ይሄም ግብጾች እንደጻፉት ነው። ሶስተኛው ደግሞ የአሜሪካ የገንዘብ ቁጣት ኢትዮጵያ የግብጽንና የሱዳንን እቅድ እንድትከተል አስገድዷታል የሚልም ዜና አለ። አራተኛው የዓለም ባንክ ለኢትዮጵያ ማህበራዊ ጉዳዮች ጥቅም ላይ የሚውል 400 ሚሊዮን ዶላር እርዳታ ለመስጠት ተስማማ የሚልም ዜና አለ። አምስተኛው አስቸኳይ መልእክት ከነተንያሁ በንጃሚን ነተንያሁ ማለት ነው ከእስራኤል ጠቅላይ ሚኒስትር ዶክተር አብይ የተላከ መልእክት አስቸኳይ የሚልም አረቦች እየሰሩት አለ። ለምን ሰሩት የሚለውንም በኋላ እናያለን። ስድስተኛውና የመጨረሻው ደግሞ የኢትዮጵያን ገጽታ የሚያሳይ ነው። የ13 አመት ኢትዮጵያዊው ህፃን በፊዚክስ አስገራሚ አዳዲስ ነገሮችን አገኘ። ከዚህ በፊትም ሽልማቶችን አግኝቶ ነበር ብለው ፍራንስ 24 የሚባል ፍራንስ 24 የሚባል አለ የባረብኛ የሚጽፍ። ይሄ ደግሞ የኢትዮጵያን መልካም ገጽታ የሚያሳይ ነው ማለት ነው። ስለዚህ የዛሬውን የማጠናቀቂያ እንትናችን ምናረገው በኢትዮጵያ መልካም ገጽታ ላይ ተጻፈውን በማረግ ማለት ነው። እንግዲህ ወደ መጀመሪያው ርዕስ ጉዳይ ስመጣ ከህዳሴው ግድብ ድርድር ጋር በተያያዘ ድንገተኛ መረጃዎች የሚል ጉዳይ አለ። አልፈጅር የሚባል የግብጽ ጋዜጣ ነው ይሄን የጻፈው ኦክቶበር 11 የትናንትና ዜና ነው ማለት ነው። እንግዲህ ጉዳዩ ምንድነው የሚለው ከህዳሴው ግድብ ድርድር ጋር በተያያዘ እስካሁን ቁም ነገር ያለው ነገር አልታየም። ሆኖም በሚቀጥሉት ጊዜያት አዳዲስ ነገሮች ይኖራሉ ብለን እንጠብቃለን ሲሉ የግብጽ የውሃና መስኖ ሚኒስትር ቃል አቀባይ ኢንጂነር መሐመድ አሱባ ይገለጹ ይላል። ይቀጥልና መሐመድ አሱባይ አልሐዲስ ሊዮም ከተባለ የቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ እንዳስታወቁት ግብጽ የህዳሴውን ግድብ ድርድር ወደ ጸጥታው ምክር ቤት ወስደው ነበር። ሆኖም አፍሪካ ህብረት እኔው መፍትሄ ሰጠዋለሁ ብሎ ቃል የገባ ቢሆንም እስካሁን የተፈጠረ አዲስ ነገር የለም ይላሉ። ይቀጥሉና በኢትዮጵያ ላይ የሚደረጉ ሁሉም ኢፍትሃዊ ጫናዎች በድርድሩ ላይ አሉታዊ ተጽዕኖ ይፈጥራሉ። ግድባችንን ከመስራትም አያግደንም፣ ፕሮጀክቶቻችንንም ከማስፈጸም የሚከለክለን ነገር የለም ሲሉ የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል ብለውም የጻፉት ነገር አለ ማለት ነው። እንግዲህ ዜናው ይሄንን ነው የሚመስለው ባጭሩ። ከዚህ ጋር ተያይዞ እንግዲህ አንዳንድ ነገሮችን የግድ ማለት ይኖርብናል። ርዕሱና ውስጡ ያለው ነገር አይጣጣምም። እንግዲህ አድማጮቻችንም በውል በደንብ አድርገው አስተውለው ከሆነ የተሰጠው ርዕስና ውስጡ ያለው ጉዳይ በፍጹም የሚጣጣም ነገር አይደለም። ይሄ በተደጋጋሚ ከግብጽ የዜና አዘጋገብ ጋር ስናየው እነሱ የሚሰጡት ርዕስና ውስጥ ያለው ቁም ነገር በፍጹም የሚጣጣም ነገር አይደለም። እነሱ አላማቸው ዞሮ ዞሮ ርዕሱን ሞቅ አድርገው በመጻፍና ኢትዮጵያን የጎዱ እየመሰላቸው ከጋዜጠኝነት እንትንም ሚዛናዊነትም እየወጡ ያሉበት ሁኔታ ነው ያለው። ምክንያቱም ድንገተኛ መረጃ ይላል። ሁሉም ነገር ግን ድንገተኛ ነገር አይደለም። እኛ የምናውቀው ነገር ነው። የአፍሪካ ህብረት አደራዳሪነት የሚታወቃል። ድርድሩም ደግሞ ሳይሳካ እስካሁን እንደቆየም ይታወቃል። አዲስ ነገር የለም ነው። ዞሮ ዞሮ ምናልባት አዲስ ነገር ብለው ያሉት ነገር ምንድን ነው? ድርድሩ መጀመሩን የሚያሳይም ነገር አለ። ይሄ ከኛም ሆነ ከሌሎች ሚዲያዎች የተረጋገጠ ነገር የለም። ሌላው ሁለተኛው ጉዳይ ምንድን ነው? ወደ አፍሪካ ህብረት እንዲመለስ ያደረገችው ኢትዮጵያ መሆኑ ይሄ በደንብ መታወቅ አለበት። ግን እነሱ የጻፉት ምንድን ነው? አፍሪካ ህብረት ጉዳዩን ራሴ ይዘዋለሁ ብሎ እስከ መጨረሻው ድረስ መፍትሄ አስገኝለታለሁ የሚል አቋም ስለነበረው ወደ አፍሪካ ህብረት መጣ ነው ያሉ። ይሄ እንግዲህ ምን ማለት ነው? ኢትዮጵያ እንደሚታወቀው በኢትዮጵያ ዲፕሎማሲያዊ ጥረት ነው እንግዲህ ከጸጥታው ምክር ቤት ከአሜሪካ እንትን ጎትታ አምጥታ ኢትዮጵያ ወደ አፍሪካ ህብረት እንዲመጣ ያደረገችው ይሄ የኢትዮጵያ ከፍተኛ የሆነ የዲፕሎማሲ ስኬት ነው እየተባለም ነው በእርግጠኝነት። እነሱ ግን ይሄንን እውቅና ላለመስጠት ምን ይያሉ ነው? አፍሪካ ህብረት ራሱ ነው ጉዳዩን የአፍሪካ ጉዳይ ስለሆነ በኔ በኩል ይታያል፣ በኔ በኩል መፍትሄ ያገኛል ብሎ ራሱ አመጣው የሚል ነገር ነው እንግዲህ ያሉ ያሉት። ግብጾች አሁንም በአፍሪካ ህብረት እንደማይተማመኑ ግን ያሳያል። ምክንያቱም ይሄ ምንድነው? አፍሪካ ህብረት ይሄን ጉዳይ በአስቸኳይ መፍትሄ የማይሰጠው ከሆነ አሁንም ወደ ጸጥታው ምክር ቤት እንሄዳለን፣ ጉዳዩን በደንብ ሊያዩ ይገባል፣ ሲሪየስ ሊያዩ ይገባል የሚል
በተደጋጋሚ አሁን ሰሞኑን ደግሞ የሚያወጡት ነገር አለ እና ለዛም ነው እንግዲህ እስካሁን መፍትሄ መስጠት ያልተቻለም ይያሉ የሚጣደፉት እነዚህ ግብጻውያን ማለት ነው። ከዛም ወደ ጸጥታው ምክር ቤት ወጥቶ ለመወሰድ እንዲመቻቸው ነው አፍሪካ ህብረት እንዲያጨናነቁ ያሉት ማለት ነው። ይሄን ዳይነ ድርድር ደግሞ ባንድ ሌሊትና ባንድ ቀን የሚሆን ነገር አይደለም እንደሚታወቀው። በተለይ ደግሞ ግብጾች ይዘውት የሚመጡት አቋም ለእንደዚህ ቶሎ መፍትሄ ለመስጠት የሚያስችልም አይደለም። ኢትዮጵያም ደግሞ የራሷ የሆነ አቋም አላት ማለት ነው። ስለዚህ ይሄን ጉዳይ በዚህ አድርገን ነው እናየው። ሌላው አምባሳደር ዲና ሙፍቲ የተናገሩት በጣም ጥሩ የሆነ ነገር ነው። ይሄ የመንግስታችንም አቋም ነው። የውጭ ጉዳይ ሚኒስተርም እንደ መንግስትም ደግሞ እንደዚሁ ፕሬዝዳንታችን የኢትዮጵያ ፕሬዝዳንትም ጠቅላይ ሚኒስትራችንም እኛም ያለን አቋም ይሄው ነው። በማንም ጫና እንደማንም በረከክ ቀጣይ ፕሮጀክቶቻችንንም ደግሞ ከመጣናቀቅ የሚከለክለን ነገር የለም። ይሄ በደንብ መታወቅ ያለበትና መሰመር ያለበት ጉዳይ ነው። ይሄንን ሌሎች ግብጾችም ደግሞ ሊያውቁት ይገባል ማለት ነው። ወደ ሁለተኛው ዜና ስመጣ ከህዳሴው ድርድር ሂደት ጋር በተያያዘ እኛ ተደራዳሪ እንጂ አደራዳሪ ወይም ቆሞ ተመልካች አይደለንም ይላሉ ሱዳኖች። ይሄ ሁለተኛው ዜናችን ነው። ይሄንንም የጻፉት ግብጻውያን ናቸው። አልፈጅርና አክባር ለየም የሚባል የግብጽ ጋዜጦች ናቸው ይሄን ጻፉት። ኦክቶበር 9 ላይ የተጻፈ ነው ማለት ነው። እንግዲህ ምንድነው የሚለው ዜናው ከድርድሩ ጋር በተያያዘ ሱዳን ተደራዳሪ እንጂ አደራዳሪ ወይም ቆሞ ተመልካች አይደለም ሲሉ የሱዳን የውጭ ጉዳይ ሚኒስትር ዴታ ዑመር ቀመረዲን ገለጹ ይላል። ይከተልና ዑመር ቀመረዲን ከፈረንሳዩ ፍራንስ 24 ጋር ባደረጉት ቃለ መልልስ ከግብጽ ጋር እየተመካከራችሁ ነው የህዳሴውን ግድብ ድርድር የምታካሂዱት ተብለው ለተጠየቁት ሲመልሱ እኛ የሱዳንን ብሔራዊ ጥቅም ማስከበር እንጂ ከማንም ጋር አንመካከርም። ከድርድሩ ጋር በተያያዘም ሱዳን ዋነኛ ተደራዳሪ እንጂ አደራዳሪ ወይም ተመልካች አይደለም ብለዋል ይላል። ሱዳን ከማንም ሀገር ጋር በዚህ አይነት መልኩ ግንኙነት የለውም። የግብጽም ሆነ የኢትዮጵያ ወኪል አይደለንም ሲሉ ዑመር ቀመረዲን ኮስተር ብለው ተናግረዋል የሚል ጉዳይ ነው ያለው ማለት ነው። እንግዲህ ከዚህ ጋር ተያይዞ ሱዳን አደራዳሪ ወይም ቆሞ ተመልካች ሳይሆን ዋነኛ ተደራዳሪ ነው የሚል ሐሳብ ነው እንግዲህ እዚህ ዜና ላይ የመጣው ማለት ነው። እንግዲህ በደንብ መጠየቅ ያለብን ለምንድን ነው ሱዳኖች ይሄንን ጉዳይ ያነሱበት ጉዳይና ኮስተር ብለው ዑመር ቀመረዲን ይሄንን ለጋዜጠኞች የሰጡበት ምክንያቱ ምንድነው የሚለው በደንብ መታየት ያለበት ጉዳይ ነው። ከዚህ በፊት እንግዲህ እንደምታስተውሹ በዚሁ በእኛ መድረክ ላይ በሚዲያ ዳሰሳችን ላይ ግብጾች ብዙ ጊዜ ሱዳንን የመጎተት ነገር ሱዳን ዋነኛ ተደራዳሪ እንዳልሆነ የሚያስመስል ነገሮችን በተደጋጋሚ ሲሰሩ አስተውለናል። ያን ብቻ ሳይሆን ከትላንት ወዲያ በዛሬ ቀኑ ሮብ ነው አይደል አርብ ዕለት ይመስለኛል በተባበሩት መንግስታት ድርጅት የአረብ ሊግ ቋሚ መልእክተኛ አምባሳደር ማጅድ በሱዳን አደራዳሪነት ሲካሄድ የነበረው ድርድር አልተሳካም ብሎ ለጋዜጠኞች የሰጡት መግለጫ አለ። ይሄንን እኛ ተችተናል። እንዲያውም እኛ ያያል ስንል የነበረው ምንድነው በተባበሩት መንግስታት ድርጅት የአረብ ቋሚ መልእክተኛ ሆነው እንዴት ይሄን እንደ አይነት ትልቅ ስህተት ይሳሳታሉ? ሱዳን እንዳደራዳሪ አድርገው ነው ለጋዜጠኞች የሰጡት መግለጫ ማለት ነው። እንዲያውም እኛ ስንል የነበረው ምንድነው ምናልባት ይሄ ስህተት የተፈጠረው በደንብ ዜናውን ኤዲት ሳያደርጉት ስለወጡት ይሆናል እንጂ አንድ ትልቅ አምባሳደር በተባበሩት መንግስታት ድርጅት የሚሰራ ትልቅ ሰው እንዴት ይሄ የሶስትዮሽን ድርድር በተመለከተ ሱዳን አደራዳሪ ነው ብሎ ይጽፋል የሚል ነገርም ብለን ነበር። እንግዲህ ምናልባት ይሄ ያልታሰበ ስህተት ነው ብለን ነበርኛ ስንለው የነበረው ምናልባት እንግዲህ ዑመር ቀመረዲን የሱዳኑ የውጭ ጉዳይ ሚኒስትር ዴታ ይሄንን መግለጫ የሰጡበት ምክንያት ለግብጾችና ለእንደነዚህ አይነት ሰዎች ቀጥተኛ የሆነ ምላሽ ለመስጠት አስበው ነው የሚል ነገር አለ። ስለዚህ ሆን ብለው ማለት ነው የተሳሳቱት ማለት ሳያስቡት ሳይሆን ሆን ብለው ስህተቱን ፈጽመውታል ማለት ነው። ሱዳን አደራዳሪ ነው የሚል ነገር ነው። ስለዚህ ሱዳን ተደራዳሪ በሶስትዮሽ ድርድር ላይ ዋነኛ ተደራዳሪ እንጂ አደራዳሪ አለመሆኑ ማንም ሰው የሚያውቀው ጉዳይ ነው። ሌላው የማንም ተቀጽላ ወይም ተወካይ አይደለንም የሚል ጠንከር ያለ ነገርም አሰምተዋል ማለት ነው። እንግዲህ እንደምናውቀው ግብጽም ኢትዮጵያም ሱዳንን ወደ ራሳቸው ጎን ለማሰለፍ የሚደረግ ጥረት አለ። እንደውም ምናልባት አስተውለሽ ከሆነ የግብጾች ባለስልጣን በተለይ ደግሞ ጠቅላይ ሚኒስትሩ የግብጹ
እዛ ሄደው ነበር። እሳቸው በሄዱ ደግሞ በስንተኛው ጊዜ ደግሞ ኢትዮጵያ ጠቅላይ ሚኒስትር ይሄዱበት ጉዳይ አለ። ስለዚህ ያው የሱዳን አካባቢ ያለው ነገር አቋማቸውም ግራ የተጋባበትና የሚዋለልበት ምክንያት ለዚህ ነው። ያንን ነው እየተጠቀሙበት ያለው። ሌላው እንግዲህ በተለይ ግብጾች ደግሞ ግብጽና ሱዳንን የሚጎዱ ነገሮች እንዲፈጸሙ አንፈልግም ይላሉ። በተደጋጋሚ የሚጽፏቸው ነገሮች አሉ። ስለራሳቸው ይወሩ ሱዳንን ያስገባሉ። ስላባይ ህዳሴ ግድብ ዜናን ከተጻፈ ግብጽ ውስጥ ሱዳንን ሳይካተቱ ጽፈው ያውቁም። በጣም የሚገርምሽ ነገር እንደውም ብዙ ነገር ላይ ሱዳን ራሱ የማይደግፈው ነገር ሱዳን እንደደግፈው አይነት የሚያስመስል ነገር ለሱዳን የሚጨነቁ አድርገው ግብጾች ራሳቸውን በማቅረብ እኛ ግብጾችና ሱዳናውያን ልንጎዳ አንፈልግም የውሃ ድርሻችን መቀነስ የለበትም ምናምን የሚሉ ነገሮች ይጽፋሉ። ያ ማለት ምንድነው? ዝም ብሎ አጉል ቅቢያን ጓሽ የሚባል ነገር አለና ዝም ብሎ ተወዳጅ ለመምሰል የሚያደርጉት ነገር አለ። በተለይ ደግሞ አንዳንድ ሴንሲቲቭ የሆኑ ነገሮችን በማንሳት ሱዳንን ከጎናቸው ለማሰለፍ የሚያደርጉት ጥረት አለ ግብጾች ማለት ነው። ለምሳሌ አሁን ለማንሳት ያህል ሁለታችንም ሱዳንም ግብጽም አረቦች ነን፣ ሁለታችንም ሙስሊሞች ነን። ስለዚህ ግብጽ መቆም ያለበት ከግብጽ ጎን እንጂ ማነው ሱዳን መቆም ያለበት ከግብጽ ጎን እንጂ ከኢትዮጵያ ጎን አይደለም በሚል አንዳንድ ጊዜ በጣም የተሳሳተ ኢትዮጵያ ውስጥ ሙስሊም የሌለ የሚያስመስል አይነት ነገር ሁሉ ይጽፋሉ። ስለዚህ ይሄ በጣም ተገቢ ያልሆነ ነገር ነው። ሌላው የሱዳን ብሔራዊ ዘላቂ ጥቅም ለማስከበር ብለው ያስነሱት ነገር አለ። ይሄ በትክክል ዘላቂ ብሔራዊ ጥቅም ያለው ማነው ከኢትዮጵያ ጋር ነው። ይሄንን በጣም በርካታ ምሁራን በዚህ ትንታኔያችን ላይ እንዲሁም ከአባይ ጓዳ ላይ በሚናደርገው ዳሰሳ ላይ ተናግረዋል። የሱዳን ዘላቂ ብሔራዊ ጥቅሙ የት ላይ ነው ያለ የሚለው ሲታይ የሱዳን ዘላቂ ብሔራዊ ጥቅም ያለው ከኢትዮጵያ ጋር ነው። ሆኖም ግዚያዊ የሆኑ ጥቅሞች ከግብጾች ጋር ሊኖራቸው ይችላል። ግን አሁን ያለው መጓተት አንድ ጊዜ ለግብጽ አንድ ጊዜ ለሱዳን ማነው ለኢትዮጵያ የሚሆኑ ጉዳይ ከየት የመነጨ ነው ካልን አሁን ሱዳን ያለበት የሰላም ሁኔታ የተረጋጋ አይደለም። ብዙ የሚያስፈልጉት ነገር አለ፣ ኢኮኖሚካሊ የሚያስፈልጋቸው ነገር አለ። ስለዚህ እነዛ ነገሮች ለማግኘት ሄድ መጣይ ማለት ነገር ሊስተዋል ይችላል ማለት ነው። እንግዲህ ወደ ሶስተኛው ጉዳይ ስንመጣ የአሜሪካ የገንዘብ ቁጣት ኢትዮጵያ የግብጽንና የሱዳንን እቅድ እንድትከተል አስገድዷታል ይላሉ ግብጾች። ሰደል በለድ የሚባል ጋዜጣ አለ። ኦክቶበር 10 የተሰራ ዜና ነው። ምንድነው የሚለው? በኢትዮጵያ ግትር አቋም ምክንያት የሶስትዮሽ ድርድር ችግር ገጥሞት ቆይቷል። በኢትዮጵያ አቋም የተነሳ አሜሪካ በኢትዮጵያ ላይ የገንዘብ ጫና አድርጋ ነበር። አሜሪካ ያዘችው አቋም የግብጹን ዲፕሎማሲ ስኬታማነት ያሳያል። ስለሆነም ኢትዮጵያ የሱዳንንና የግብጽን ሐሳብ ሳትወድ በግዷ እንድትከተል አድርጓታል። አሁን ከወደ ኢትዮጵያ የሚሰጡት መግለጫዎች የተለሳለሱ ናቸው። ይሄ የሚያሳየው ኢትዮጵያ በድርድሩ ለመስማማት ዝግጁ መሆኗን ነው ይሉና ድርድሩም ጀምሯል። በቃ እቺን ብቻ ነው ያሉ። ስለ ድርድሩ የተናገሩት ነገር የለም። እኛም በነገራችን ላይ ከኛም አካባቢ የደረሰ ነገር የለም። ይሄን በተመለከተ እንግዲህ የገንዘቡ ማዕቀብ ተግባራዊ ሆኗል። እንግዲህ እነሱ በተደጋጋሚ እያነሱት ያሉት ግብጾች ምንድነው? አሜሪካኖች በኢትዮጵያ ላይ የገንዘብ ማዕቀብ 130 ሚሊዮን ዶላር እከለክላለሁ ብላ ነበር አሜሪካ። ይሄንን በእኛ ጥረት ያደረግነው ነው እያሉ ነው። አሜሪካ ደግሞ ይሄንን የወሰነችው ኢትዮጵያ ባሳየችው ግትር አቋም ነው የሚል ነገር አለ። ግን ምንድነው የአሜሪካ ኮንግረስ ግን ይሄን ሐሳብ ሲጀመር ሐሳቡ ተነስተዋል። አዎ አንድ ሰሞን ሲሸራሸር ነበር በሚዲያዎቻችንም በውጭ ሚዲያዎችም ሳይቀር ራሱ አሜሪካ 130 ሚሊዮን ዶላር ኢትዮጵያ ለተከለከለ ነው የሚል ጉዳይ በጣም በስፋት ሲነገር ነበር። ግን ማስተዋል ያለብን አሁን በደንብ ማሰብ ያለብን ያ ውሳኔ የአሜሪካ ሐሳብ ኮንግረሱ አጸደቀው ወይ አላጸደቀው? የአሜሪካ ፓርላማ ይደግፈዋል ወይ አልደግፈውም? በርካታ ተቃዋሚዎች እንደጻፉና ፊርማ አሰባስቡ እንዳስገቡም እናውቀው ነገር ነው። ስለዚህ በሚዲያ ከመራገብ ውጪ ሌላ የተደረገ ነገር እንደሌለ አድማጮቻችን በደንብ አድርገው መረዳት አለባቸው። ዜናው ተወራ እንጂ የተተገበረ ነገርም አይደለም። የአሜሪካ ኮንግረስ የሚደግፈው ነገር አለመሆኑ በደንብ መታወቅ አለበት። ሌላው ግትር አቋም እያሉ የሚሉት ነገር አለ። ኢትዮጵያ ናት የግትር አቋም ያላት። ይሄንን እንግዲህ አንደግመውም ብዙ ጊዜ ያልነው ነገር ነው። ኢትዮጵያ እንግዲህ በአቋሟ ስለጸናች ነው እንደሚታወቀው ግትር አቋም ይዛለች የሚባለው ለምንድን ነው? የራሷን ብሔራዊ ጥቅም የራሷን ጥቅም ለማስከበር
ባቋማ ጸንታ እስከ መጨረሻው ድረስ እየተከራከረች ስለሆነ ግትርናት ያሉበት ምክንያት ይሄ ነው። እንግዲህ ይሄ ደግሞ ተገቢ ነው። እነሱ ግትር ነው ይበሉት፣ እኛ ግን ባቋም መጽናት ነው። ኢትዮጵያ በብሔራዊ ጥቅሟና ደህንነቷ አትደራደርም። ይሄ መታወቂያ ያለበት ጉዳይ ነው። ይሄ ግትርነት ከሆነ እንግዲህ ምናልባት ይሄ የግትርነት ትርጉሙ አያውቁትም ማለት ነው። ስለዚህ እንደፈለጉ ሊሉ ይችላሉ። ሌላው ሶስተኛው ጉዳይ እዚህ ላይ መነሳት ያለበት ይሄ የግብጽን ዲፕሎማሲያዊ ስኬት ያሳያል የሚል ሐሳብ አንስተዋል። እንግዲህ አሜሪካ በኢትዮጵያ ላይ ጫና እንድትፈጥር የኛ ዲፕሎማሲያዊ ጥረት አለበት ይያሉ ነው። እንግዲህ ይሄ በቀጥታ ማመን ነው። በነገራችን ላይ ሳይውቁት እንግዲህ በሳይውቁት እንትኑስ ገብተዋል ማለት ነው። ይሄ የግብጾች ምንድነው የዲፕሎማሲያዊ ጥረትን ያሳያል ስኬትን ያሳያል ይያሉ ነው። አሜሪካ ያደረገችው ያለው ጫና የግብጾች ዲፕሎማሲያዊ ጫና ነው ማለት ምን ማለት ነው? በተዛዋሪ ኢትዮጵያ እንድትጎዳ ኢትዮጵያ ጫና እንዲደረግባት ግብጾች ጥረት ያደረጉ ነው የሚለውን ነገር የሚያሳይ ነው። እንግዲህ ለዚህ ነው እኛ በተደጋጋሚ የግብጾችን የዲፕሎማሲያዊ ሩጫ ዘመቻ በተለያዩ ዓለማችን ክፍሎች በኤሲያ በአፍሪካ በአውሮፓ ያደረጉ ያሉትን ነገር የሚመለከተው የመንግስት አካል በተለይ የውጭ ጉዳይ ሚኒስትር ይሄን ጉዳይ በደንብ አድርጎ ሊከታተለውና በትኩረት ሊያዩ ይገባል የምንልበት ምክንያት ምንድነው? አንዳንድ ጊዜ ውሸት ሲደጋገም እውነት ስለሚመስል እኛ መረጃ በማንሰጥበት ቦታ ላይ የኛ የመረጃ ክፍተት ባለበት ሁኔታ ግብጾች እየሄዱ የሚያደርጉት ነገር እውነት ሊሆን ሊመስል ስለሚችል ይሄን እኛን ስለሚጎዳ እኛም የዲፕሎማሲያዊ ዘመቻዎቻችንን አጠናክረን ልንቀጥል ይገባል ብለን በደንብ ተናግረናል። ሌላ ኢትዮጵያ ሳትወስድ በጉዳይ የግብጽና የሱዳንን ፍላጎት ታሟላለች ያማ እየተለሳለሰች ነው የሚል ጉዳይ አለ። ይሄ ምኞት ይመስለኛል። ከምኞት የዘለለ ምንም ነገር የለውም። እንግዲህ ከዚህ በተረፈ ኢትዮጵያ እንግዲህ አስገዳጅ ህግ ተፈርምላቸዋለች ብለንም አናምንም። ግብጾች የሚጠይቁት ነገር በሙሉ ይሄ በጣም ኢፍታዊ የሆነ የግብጽ ጥያቄ ኢቭን አንዳንድ ጊዜ በጣም ቢዛናዊነት የጎደለው ሰባይነት የጎደለው የግብጽ ጥያቄ በኢትዮጵያኖች ላይ እንግዲህ ጻጫና ፈጥሮ ወይም ደግሞ እኛ አመነንበት እንቀበላለን ብለን በፍጹም የማናምነው ነገር ነው። ይሄ ከምኞት የዘለለ ሌላ ምንም ትርጉም ሊሰጠው አይችልም ማለት ነው። ወደ አራተኛው ጉዳይ ስንመጣ የዓለም ባንክ ለኢትዮጵያ ማህበራዊ ጉዳዮች ጥቅም ላይ የሚውል 400 ሚሊዮን ዶላር እርዳታ ለመስጠት ተስማማ ይላል። እንግዲህ አሊዮም አሳቤ የሚባል የግብጾች ጋዜጣን የጻፈው ኦክቶበር 10 ከትላንት ወዲያ የተሰራ ዜና ነው። ምንድነው የሚለው ዜናው በ83 የኢትዮጵያ ከተሞች ተግባራዊ ለሚደረጉ የተለያዩ ማህበራዊ ፕሮጀክቶች ማስፈጸሚያ የሚውል 400 ሚሊዮን ዶላር እርዳታ ለመስጠት የዓለም ባንክ ተስማማ ይላል። ይሄ ብስራት ዜና ነው። ዓለም ባንክ ለኢትዮጵያ ሊሰጠው ያሰበው ገንዘብ የድሆችን የህይወት ደረጃ ለማሻሻል፣ ገጠራማ አካባቢዎችን ለማሳደግ፣ የኢትዮጵያ መንግስት እያደረገ ያለውን እንቅስቃሴ ለማገዝ ነው ይላል። ይህ አዲሱ የዓለም ባንክ የኢትዮጵያ እርዳታ ስራ አጥ ወጣቶችን ስራ እንዲኖራቸው፣ የስራ ልምዶቻቸውን የሚያዳብሩበትና ለሌሎች ማህበራዊ ጉዳዮች የሚውል ነው ይላል። እንግዲህ ይሄ ያው እንዳልኩሽ የብስራት ዜና ነው። ግን ከዚህ ጋር ተያይዞ ከሁሉም በፊት መታወቅ ያለበት አንድ ነገር አለ። ኢትዮጵያ የብድርና የእርዳታ ጥያቄ ይዛ በሄደችበት ሀገርና ቦታ ሁሉ ግብጾች እንቅፋት ሆነው እየገጠሙን እያስቸገሩን መሆኑን ይሄን በታሪክም የምናውቀው ነገር ነው። ኢትዮጵያ እርዳታም ብድርም ለማግኘት ዓለም ባንክ በሄደች ቁጥር የግብጾች እዛ ላይ በስፋት ስለሚሰሩ በርካታ ግብጻውያን እዛ እየሰሩ ስለሆነ ኢትዮጵያ እርዳታ እንዳታገኝ ያደርጉ ነበረ። በተለይ ደግሞ ከአባይ ወንዝ ጋር በተያያዘ ኢትዮጵያ የመልማት መብቷን ተጠቅማ ለመልማት እርዳታ በመጠይቅበት ጊዜ በጣም በርካታ ፕሮጀክቶች ውድቅ ተደርገው እንደተመለሱ ምናስታውሰው ነገር ነው። በቅርቡም ብድር እንዳስከለከለችን ምናስታውሰው ጉዳይ አለ። የህዳሴው ግድብም በኢትዮጵያውያን በራሳችን ገንዘብ እንዲሰራ የተደረገበት ዋነኛው ምክንያት ይሄ ነው። ምክንያቱም ይሄንን የመሰለ ግዙፍ ፕሮጀክት ኢትዮጵያ ይቅርታ ለመስራት የዓለም ባንክንም ሆነ ሌሎች የዓለም አቀፍ ተቋማትን ብድር መጠየቅ ከሆነ እንቅፋቱ እንደሚበዛ ስለሚታወቅ ጫና እንዳይበዛብን የማንም ጫና እንዳይኖርብን በራሳችን ገንዘብ እንዲሰራ የተደረገበት ምክንያት ነው። ለዛም ነው ስኬታማ የሆነው። ሌላው መጠየቅ ያለብን ግን አንድ ወሳኝ ጥያቄ አለ። ይሄን የብስራት ዜና ግብጾች ለምንድን ነው የሰሩት ነው? እንግዲህ ምንም ሳይጨምሩ ምንም ሳይቀንሱ ኢትዮጵያ 400 ሚሊዮን ዶላር
እርዳታ ነው ያውን ብድር አይደለም እርዳታ ተሰጣት ብለው ነው ይሰሩት ሌላ ኢቭን ጠመም ያለ ነገር እንኳን አልሰሩበትም በዜና ላይ ስለዚህ ለምንድን ነው ይሄንን ዜና ያሰሩት የሚለውን ካሰብን እንደም ገንዘቡ ገና ማለት ዓለም ባንክ ወሰነው እንጂ ገና ገንዘቡ ለኢትዮጵያ አለቀቀውም ስለዚህ ምናልባት እንግዲህ በርካታ የግብጽ ምሁራን አሁንም በተለያየ ዓለም አቀፍ ድርጅቶች እየሰሩ ያሉ ግብጻውያን አሉ ስለዚህ እንድታውቁት ነው እንግዲህ ዜናው የተሰራ በአረብኛ ነው እኛ ካረብኛ ነው ሰርተን ያመጣ ነው ስለዚህ ያ ምን ማለት ነው የሚለውን ነገር ስናየው የግብጽ ምሁራን በየትም ቦታ ያላችሁ 400 ሚሊዮን ዶላር ለኢትዮጵያ ሊሰጥ ስለሆነ ያላችሁን አቅም ተጠቅማችሁ አስቆሙት አይነት ነገርም ሊሆን ስለሚችል እኛ ምክንያቱም ከግብጾች ሴራ እንጂ ሌላ ነገር እያየን ስላልሆነ ይሄ ሊሆን ይችላል የሚል ነገር አለ ሌላው እንግዲህ ተገኘ የተባለው 400 ሚሊዮን ዶላር ተገኝቷል ወይስ አልተገኘም ተሰጥቷል ወይስ አልተሰጠም ዜናው ትክክል ነው ወይስ አይደለም የሚለውን ከውስጥ ከኛ ሀገር የዜና ምንጮች ማረጋጋት ይኖርብናል ከተገኘም መልካም ነው ካልተገኘም እንትን የለው ማለት ነው ሌላው እንግዲህ ወደ አምስተኛው ጉዳይ ስመጣ አስቸኳይ መልእክት ከቤንጃሚን ነታንያሁ ለዶክተር አብይ የሚል ዜናም አለ ሶደል በለድ የሚባለው ጋዜጣ እንደጻፈው ኦክቶበር 11 ነው ምንድን ነው የሚለው የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ነታንያሁ ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አስቸኳይ መልእክትና ማመልከቻ አስገቡ ይላል በኢብራይስጥ ቋንቋ የሚተላለፈው ቻናል 7 የሚባል ቴሌቪዥን ጣቢያ እንደገለጸው ከሆነ የኢትዮጵያ መንግስት 2000 የሚሆኑ ኢትዮጵያውያን አይሁዶች ወይም ፈላሻዎች ወደ እስራኤል ባስቸኳይ እንዲላኩለት ጠይቋል ይላል የእስራኤልን ጥያቄ ለመመለስ የኢትዮጵያ መንግስት እንደማይቸገርና እንዲያውም በሁለቱ ሀገሮች መካከል ያለውን ታሪካዊ ግንኙነት ያጠናክረዋል ሲሉ ዶክተር አብይ ገልጸዋል ይላሉ እነሱ ናቸው የጻፉት እኛ አይደለንም እስራኤል ከኢሚሬትስና በባህሬን ጋር ግንኙነት እንዲኖራት ነታንያሁ የሰሩት ስኬታማ ዲፕሎማሲ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አድንቀዋል ይላል ማለት ነው እንግዲህ ዜናው ይሄ ነው እንግዲህ መጠየቅ ያለብን አንድ ጥያቄ አለ ይሄንን ለመተቸት ለምናምን ሳይሆን ዜናውን ለምን ሰሩት ነው አሁንም ቢሆን በደንብ መታወቅ ያለበት ግብጾች እንዲህ አይነት ዜናዎችን እየመረጡ እየሰሩበት ምክንያት ለምንድን ነው የሚለውን ስናይ አንደኛ ግብጾች ኢትዮጵያን ከሙስሊሙ ዓለም ለመለየት ያደረጉት ጉዳይ ነው ምክንያቱም እንደሚታወቀው የሙስሊሙ ዓለም በተለይ ደግሞ እነ ቱርክ እነ ማሌዥያ እነ ኢንዶኔዥያ እነ ፓኪስታን እና ሌሎች ታላላቅ የሙስሊም ሀገራት ከእስራኤል ጋር ያላቸው ግንኙነት መልካም አይደለም ጥሩም አይደለም ግንኙነትም የላቸውም ስለዚህ ምን ለማለት ፈልጋ ነው ይሄው ኢትዮጵያ አሁንም ፈላሻዎችን ወይም ኢትዮጵያውያን አይሁዶችን ወደ እስራኤል እየላከች በወታደርነት እንዲቀጠሩ እያደረገች እስራኤል ማነው ፍልስጤሞችን የሚዋጉ ኢትዮጵያውያን ናቸው የሚል በጣም የተሳሳተ እንትን እንደሚሰሩ እናውቃለን ስለዚህ ያንን ለማጠናከር የተጠቀሙበት ጉዳይ ነው ከዚህ በፊት ግብጾች ግድቡን የሚሰሩት እስራኤሎች ናቸው ብለው እንዳሉና በእስራኤል ብር እየተሰራ ያለ ግድብ ነው እንትኑንም ጉዞውንም አባይንም ለማስቀየስና ከበርካታ አመታት በኋላ ቀስ ብሎ ደግሞ አባይን ወደ ግብጽ ሳይሆን ወደ እስራኤል እንዲሄድ ለማድረግም እስራኤል ተፈልጋለች የሚልም ጉዳይ እንደጻፉና አውቃለን ይሄ ሁሉ እንግዲህ አያዋጣም ለምንድን ነው ይሄን ያልንበት ምክንያት አንደኛ ከእስራኤል ግንኙነት ለመጀመር እንግዲህ በርካታ አረቦችም አሁን እየተሽቀዳደሙ ያሉበት ጉዳይ አለ እነ ባህሬን እነ ኤሚሬትስ ኢቭን አሁን ሱዳን ራሱ እንግዲህ ከእስራኤል ጋር ግንኙነት ለመመስረት በጣም ሰልፍ ተሰልፈው እየጠበቁ ነው ማለት ይቻላል አሁን ባለው ሁኔታ ላይ ስለዚህ ኢትዮጵያ ከእስራኤል ጋር ግንኙነት ቢኖራት ይሄ የራሷ የውጭ ጉዳይ ፖሊሲ እንጂ የማንም ጉዳይ አይደለም ማንም ሰው ማንም ሀገር የራሱ ከፈለገው ሀገር ጋር ዲፕሎማሲያዊ ግንኙነት የመመስረት መብት አለው ይሄ በዚህ ጉዳይ ላይ እንትን መታወቅ ያለበት ግብጾች እንደ አይነት ዜናዎችን እየመረጡ የሚሰሩት ለምንድን ነው የሚለው ጥያቄ ነው ከአለሙ ከአረቡ ዓለም ጋርና ከሙስሊሙ ዓለም ጋር ለማጣላት የህዳሴው ግድብ ጋር ያላቸው ችግር እንጂ ሌላ ዓለም ሆኑ በደንብ ሊታወቅ ይገባል ዜናው እንግዲህ ቀደም እንዳልኩሽ ይሄ እነሱ የሰሩ ዜና ነው ከኛ በኩል ለማጣላት ያደረግነው ነገር የለም እንግዲህ ትክክል ነው ወይ አይደለም አይሁድ ፈላሻውያን ፈላሻዎች ወደ እስራኤል ሀገር ሊሄዱ ነው ወይ የሚለው ጉዳይ እንግዲህ ወደፊት የምናየው ጉዳይ ነው የሚሆነው ማለት ነው ወደ ስድስተኛውና ወደ መጨረሻው ጉዳይ ስመጣ የ13 አመት ኢትዮጵያዊው ህፃን በፊዚክስ አስገራሚ አዳዲስ ነገሮችን አገኘ
የሚል ዜና አለ። ይሄ እንግዲህ እንዳልኩሽ ለኢትዮጵያ የገጽታ ግንባታ ስራ ከፍተኛ ሚና የሚጫወት ነው። እስቲ ዜናውን እንየውና ወደ እንትሩን መጣለን። ከዚህ በፊትም ሽልማቶችን አግኝቷል ይላል። ይሄንን ፍራንስ 24 ወይም ፍራንስ 24 የሚባል የቴሌቪዥን ጣቢያ ነው። ይሄ በአረብኛ የሚተላለፍ ነው። በአረብኛ መተላለፉ በራሱ በጣም ጥሩ ነገር ነው። ለኢትዮጵያ ገጽታ ግንባታ ጥሩ ነው ማለት ነው። እንግዲህ ዜናው ምንድነው የሚለው? እድሜው ከ13 አመት የማይበልጥ ኢትዮጵያዊ ህፃን፣ ስሙ ዳግማዊ ዳዊት የሚባል ህፃን፣ በፊዚክስ የሳይንሳዊ መስክ አዳዲስ ግራሚና አስደናቂ ነገሮችን ተፈላስፎ ይፋ በማድረግ ዓለምን ጉድ አሰኘ የሚል ዜና ሰርተዋል። ኢትዮጵያዊ ዳግማዊ በፊዚክስ መስክ አዳዲስ የፊዚክስ ያልተመለሱ ጥያቄዎችን በመመለስ ስለ ስነ ፈለክ በማውራት ስለ ህዋ ሳይንስና ስለ ፊዚክስ ትርጉሞችን በማብራራት ግራሚ ህፃን ሆኗል በአለማችን ይላል። የኤሌክትሮኒክስ ቃዎችን ፈቶ በመገጣጠም ስላምፖል ብርሃን ጥናትና ምርምር እንዲሁም ትንታኔ በመስጠትና ብርሃን ስለሚፈጥረው ጥላ በመመራመር የዓለማችን አስገራሚ ህፃን ሆኗል ይላል። ይህ ኢትዮጵያዊ ህፃን ዳግማዊ እጅግ የተለየ ነው ሲሉ የአዲስ አበባ ዩኒቨርሲቲ እጅግ የተለየ ነው እንግዲህ ይህ ኢትዮጵያዊ ህፃን ዳግማዊ እጅግ የተለየ ህፃን ነው ሲሉ የአዲስ አበባ ዩኒቨርሲቲ የፊዚክስ የስነ ፈለክና ህዋ መምህር የሆኑት ዶክተር ጌትነት ፈለቀ ተናግረዋል ይላል። ዳግማዊ የሚያወራቸው ነገሮች የዩኒቨርሲቲ መምህር የሚናገራቸው ነገሮች ነው። እሱ ግን ገና የአራተኛ ክፍል ተማሪ ነው። ስለሆነም እጅግ ገራሚ ህፃን ነው ይላሉ። ህፃኑ የኢትዮጵያ ብሩህ ተስፋ የተሰኘውን ሽልማት አግኝቷል። ሽልማቱን ሲረከብ ህፃኑ እንደተናገረው ከሆነ ይሄ ሽልማት ወደፊት ሌሎች ምርምሮችን እንዳደርግ ይገፋፉኛል። ለምሳሌ ከዋክብት በህዋ እንዴት ተፈጠሩ? በከዋክብት ስር ሆነን እንዴት መኖር እንችላለን? የሚሉ የተለያዩ ነገሮችን ለመመራመር ይረዳኛል ሲል ይህ ህፃን ተናግሯል ማለት ነው። እንግዲህ ይሄንን ዜና መርጠን ያመጣንበት ምክንያት ለምንድነው ብለን ከጠየቅን አንዳንድ በአረብኛ የሚናገሩ የዓለም አቀፍ ሚዲያዎች ስለ ኢትዮጵያ መልካም ገጽታ፣ ስለ ኢትዮጵያ ጥሩ ነገር የሚጽፉ ነገሮች እንዳሉም ለማሳየት ነው። ሌላው ይሄ ፕሮግራም ይሄ ሚዲያ ዳሰሳችን ስለ ህዳሴ ግድብ ሳይሆን ስለ ኢትዮጵያ የሚጻፉ ሌሎች መልካም ነገሮች ካሉም ፈልገን ያመጣን ምን ለዚህ መሆኑን ለማሳየት ነው። ምክንያቱም ህዳሴ ግድብ አንዷ ትንሽዋ ፓርት ናት ኢትዮጵያ ውስጥ። ኢትዮጵያ ሰፊ ናት። ኢትዮጵያ ብዙ ሀብት ያላት ሀገር ናት። ኢትዮጵያ በቱሪዝም በታሪክ በምን በጣም ሰፊና ብዙ ሀብት ያላት እሴቶች ያሏት ሀገር ስለሆነች በዚህ ዙሪያ የሚጻፉ ነገሮችንም ማምጣትና ማሳየት ይኖርብናል ለማለት ነው። ሌላው ዜናው በትክክል በጣም አነጋጋሪ እንደሆነ ህፃኑም ዳግማዊ ዳዊት ባለምጡቅ አእምሮ መሆኑን ሰሞኑን የኛ ሚዲያዎችም ያው ተከታትለናል። ሁላችንም እናውቀው ጉዳይ ነው። እንግዲህ ሌላው ለገጽታ ግንባታ ጠቃሚ መረጃዎች ሲኖሩ እኛም ለውጭ ሚዲያዎች እነዚህን ጠቃሚ መረጃዎች ማድረስ ይኖርብናል። አሁን ይሄንን ዜና እንግዲህ ምናልባት ወይ በእኛ ጥረት ይሄን ዜና ለውጭ ሚዲያዎች አድርሰናል ማለት ነው የህፃኑ ዜና፣ ወይ ደግሞ ራሳቸው የውጭ ሚዲያዎች በራሳቸው ጥረት ደርሰውበታል ማለት ነው። ዞሮ ዞሮ ግን በደንብ መሰራት ያለበት ነገር ምንድነው ካልን ለኢትዮጵያ የገጽታ ግንባታ ኢትዮጵያ ከዚህ በፊት እንደምትታወቀው በረሃብ በጦርነት ብቻ ሳይሆን እንደዚህ አይነት ያሉ ታላላቅ የሆኑ ነገሮች እንዳሉንም ደግሞ ለውጭ ሚዲያዎች እኛ ዜናውን እያሰላለፍን መረጃዎችን እየሰጠን የኢትዮጵያን ታላቅነት ማሳወቅና መገንባት ይኖርብናል ለማለት ነው። የዛሬውን በዚህ አጠናቅቄያለሁ። ልዋ መልካም። እንግዲህ ባልደረባችን ዑመር መኮንን በዜና ሰዓታችን ተገኝተው የአረብ ሀገራት በታላቁ ኢትዮጵያ ህዳሴ ግድብ ዙሪያ ምን አይነት ዘገባዎችን ሰሩ የሚለውን ስላስቀኘን እጅግ አድርገን እናመሰግናለን። እኔም አመሰግናለሁ። የተወደዳችሁ አድማጮቻችን እንግዲህ የዕለተ ሰኞ ጥቅምት 2 ቀን 2013 ዓ.ም ምረት የአዋሽ ድምጽ ዜናዎቻችን ያደመጣችኋቸውን ይመስሉ ነበር። ከመሰነባበታችን በፊት ዋና ዋናዎቹን በድጋሚ ላስተውሳችሁ። የግብርናውን ዘርፍ በቴክኖሎጂ ለማዘመን እንደሚሰራ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ህገወጥ የዶላር ዝውውሩን ለመቆጣጠር ከኤርፖርት በላይ የድንበር አካባቢዎችን መቆጣጠር እንደሚገባ ተገለጸ። ከውጪ በብራዚል በኮሮና ቫይረስ የሞቱ ሰዎች ቁጥር ከ150,000 መሻገሩ ተገለጸ። የሚሉትንና ሌሎች ዝርዝር ጉዳዮችን አስደምጠናችኋል። አብራችሁ ቆይታ ያደረኩት ለማታ ክልቲ ነበርኩኝ። የዲፕሎማሲ ጉዳዮችን ይዞ ባልደረባችን ዑመር መኮንን ከእናንተ ጋር ይቀጥላል። በእኔ በኩል መልካም ጊዜ።